ለተቸገረ ሰው እንስ የኛ መመን ሲታመም እንስጥ ብለው የሰበሰቡት 48 ሚሊዮን ነው ሳፖርት አናደርግም አሉት። እሱ ሳይሆን ጓደኞቹ ይወጡና ልመና ይጀምራሉ። በሶሻል ሚዲያ ይለምኑና ያሳከማሉ። የቤተክርስቲያኒቱ ቄሶች አገልጋዮች ይህንን ልጅ ሊጠይቁ ይሄዱና ቤተሰቡ ምን ብለው እንዳስጠነቀቁ ታቃላችሁ? ደግሞ ቤተክርስቲያን አረዳችን ብላችሁ ስማችንን እንዳታጠፉ። ስለዚህ ጸጋው በእምነት አድኗቸዋል ሳይሆን ጸጋው በመክሊት ያድናቸዋል። የመንፈስ ቅዱስ ድምጽ ጦታ ተቀበላላችሁ። ምክንያቱም ለፋይናል ሳልቬሽን ስቲል ቀብድ አድርጋችሁ መስጠትን ገንዘብ ማዋጣትን እንደ ቀብድ የምትጠቀሙ ከሆነ መክሊታችሁን ማትሰሩ ከሆነ ገነት አትገቡም በማለት ህዝቡን የፈንድሬዚንግ ሶርስ አድርገው ነው የሚጠቀሙት። ልክ እንደ ካቶሊኮች ገነት አትገቡም እስኪሉ ድረስ። አንድ በጣም ያሳዝን አንድ ነገር ልንገራችሁ። ለገንዘብ ሳፖርት እንዲያደርጉት ቤተሰቡ ይጠይቃልና እምቢ አሉት ማለት ነው። ሰምታችኋል? አንተ ሰባኪ የትሪኒቲ መንፈስ ትፈራለህ? መክሊት የሚባለው ነገር የተፈጠረው አሜሪካኖቹ ከተዋቸው በኋላ ነው። እናቃለን እኮ ገንዘቡን እንዳለ በዝብዘው አብረነን እንግዲህ እውቀቱን ራሱ ነው የሚሰጠን እዚሁ መጽሐፍ ቅዱስ ላይ እዚሁ ክፍል አንድ ቁጥር ሁለት ቁጥር ክፍልን ስናነብ ነው የምናገኘው። እውነተኛ አምላክ ብቻ የሆንከውን አንተን የላከውን ኢየሱስ ክርስቶስ ያውቁ ዘንድ ይቺ የዘላለም ሕይወት ናት። ስለዚህ እወቁ ነው እያለን ያለ ማን ነው? እሱ እውነተኛ አምላክ ብቻ የሆነው ማን ነው? ኢየሱስ ክርስቶስስ ራሱ ማን ነው? እነዚህ ሁለት ነገሩ ሁለት አካላት ስናቅ ነው የዘላለም ሕይወት የሚለው ሀሳብ ከእውቀት አንጻር ስለሆነ የሚናገር። ስለዚህ የእውነተኛ አምላክ ብቻ የሆነው ማን ነው? አሁን መተው ሙስሊሞች አብ ነው ይላሉ ቁጥሩ ላይ አይል ቁጥሩ ላይ እዚህ ቁጥር ሶስት ላይ ማለት ነው። ኢየሱስ ክርስቶስስ ታውቁ ዘንድ ኢየሱስ ክርስቶስ መልአክ ነው ሰው ነው አምላክ ነው አለየንም ገና እዚህ ቁጥር ላይ ማለት ነው። እወቁ ይለናል፣ ግን አንድ የግብር ነገር ይነግረናል። እውነተኛ አምላክ ብቻ የሆነው ላኪ እንደሆነ ኢየሱስ ክርስቶስ ደግሞ ተላኪ እንደሆነ ይነግረናል። እንግዲህ ላኪነትና ተላኪነት ማንነትን ገላጭ ሳይሆን ግብርን ገላጭ ነው፣ ስራን ገላጭ ነው። ምክንያቱም እኔ አሁን አማንን ብልከው አማን ተላኪ ነው፣ እኔ ላኪ ነኝ። ተግባራችን እንጂ ሰውነታችንን አይነካም። እኔ ስለላኩት አማን ሌላ ነገር አይሆንም፣ እኔ ስለላኩኝ ደግሞ ሌላ ነገር አልሆንም። እሱም ሰው ነው፣ እኔም ሰው ነኝ። ይህ መላክና መላክ ግብር ስራ እንጂ ማንነት ሊሆን አይችልም። ግን የእውነተኛ አምላክ ብቻ የሆነው ማን ነው? ኢየሱስ ክርስቶስስ ማን ነው ስንል ዝቅ ብሎ ራሱ ይነግረናል። ኢየሱስ ክርስቶስ እውነተኛ አምላክ ብቻ የተባለው ማን እንደሆነና ማን ነው እውነተኛ አምላክ ብቻ የሆንክ የተባለው ማን እንደሆነና ኢየሱስ ክርስቶስ ራሱ ማን እንደሆነ ይነግረናል። እኔ ላደርግ የሰጠኸኝ ስራ ፈጽሜ በምድር አከበርኩ። እኔ ላደርገው የሰጠኸኝ የተላከበት ዓላማ ማለት ነው ስራ ፈጽሜ አከበርኩ ካለ አሁንም አባት ሆይ ማምሮ ጠራው ማለት ነው። ያነ አባት ሆይ ብሎ ጠራው። ዓለም ሳይፈጠር በአንተ ዘንድ በነበረ ክብር አንተው በራስ ዘንድ አክብረኝ። ስለዚህ ምን ማለት ነው? እውነተኛ አምላክ ብቻ የሆነው ሆንክ አንተን ሲል እሱ ማን ነው? አባት ሆይ ብሎ የጠራው አባት ነው። ዓለም ሳይፈጠር በአንተ ዘንድ በነበረ ክብር በአንተ ዘንድ አክብረኝ ብሎ ያለው ማን ነው? ልጅ ነው። ስለዚህ ኢየሱስ ክርስቶስ ምንድን ነው ሲባል ልጅ። እውነተኛ አምላክ ብቻ የሆንክ አንተን ሲባል ማን ነው? አብ ነው። እንግዲህ ከዚህ ነው የምናገኘው። እውነተኛ አምላክ ብቻ የሆን ከአንተን ሲል ወደታች ሲያብራራ አባት ሆይ ብሎ ስለጠራው ነው። እንግዲህ አባት ነው እውነተኛ አምላክ ብቻ የተባለ ብቻህን እውነተኛ አምላክ ብቻህን የሆንክ አንተን ይላል። ስለዚህ እዚህ ክፍል ላይ አባትና ልጅ እንዲሆኑ ይነግረናል። አባት እውነተኛ አምላክ ብቻ የሆንክ ነህ ሲለው ልጅ ምንድን ነው? ስለዚህ አንደኛ ዮሐንስ ምዕራፍ 5 ቁጥር 20 ላይ የእግዚአብሔር ልጅ እንደመጣ ፕሉራል እንዳትለው እንደመጡ ሳይሆን እንደመጣ። ስለዚህ የሚያመላክተው ይህንን ልጅ ነው። እውነተኛ የሆነ እናውቅ ዘንድ ልቡና እንደሰጠ እናውቃለን። እውነተኛ በሆነው በእርሱ አለን። እርሱም ልጁ ኢየሱስ ክርስቶስ ነው። እርሱም እውነተኛ አምላክና የዘላለም ሕይወት ነው ይለናል። ስለዚህ ልጁ እውነተኛ አምላክ ነው፣ አባትም እውነተኛ አምላክ ነው። ስለዚህ እውነተኛ አምላክ የሆነው አባት እውነተኛ አምላክ የሆነውን ልጁን ላከው ማለት ነው። ስለዚህ በሁለት እውነተኛ አምላክ ተብለው የሚጠሩ ሁለት አካላት መካከል የግብር ልዩነት አለ፣ ላኪና ተላኪ የሚል ሀሳብ እንወስዳለን። ይህ ብቻ ሳይሆን ቅድም ቃሊ ሲናገር የነበረው ሀሳብ አለ።
ኢየሱስ ክርስቶስ እግዚአብሔር አባቴ ነው ሲል ምን ማለቱ ነው ይያለ ነው? ከእግዚአብሔር ጋር ራሱን አስተካክሎ እግዚአብሔር አባቴ ነው ስላለ ነው ሊወግሩት የፈለጉት ይላል ዮሐንስ ወንጌል ምዕራፍ 5 ቁጥር 18። ስለዚህ ልጅ የሚለው የኢየሱስ ክርስቶስ አባቴ ሲል ከአባቱ ጋር የተስተካከለ እውነተኛ አምላክ እንደሆነ ይነግረናል። ግን እቺ እውነተኛ አምላክ ብቻ ይሆንክ አንተ የምትለው ቃል ምን ያሳያል? ኢየሱስ ክርስቶስ እውነተኛ አምላኩ በሰውነት ወደ ምድር ተገልጦ ሲመጣ በእውነተኛ አምላክ እና በወልድ መካከል ያለውን ትስስር ሲናገር ሌላ ኢየሱስ ሊያስተዋውቀው የሚችል ኢየሱስ ክርስቶስ ሊያብራራው የሚችል ሌላ አምላክ እንደሌለ አባቱን ሊያስተዋውቅ እንደመጣ ከሱ ተጨማሪ የሆነ ሌሎች አማልክቶች እንደሌሉ ለማሳየ ሲናገር ኢየሱስ ክርስቶስ ተናጋሪው እሱ ስለሆነ እውነተኛ አምላክ ብቻ ይሆን ካንተ ብሏለው ማለት ነው። ለምሳሌ በዚህ ምድር ላይ እኔና አማን ብቻ ሰዎች ብንሆን አማንን ብልከው ወደ ምድር አማን ሲያወራ ብቻ ሐንሰው ይሆን ከሆነ አንተን ነው የሚለኝ። ምክንያቱም እሱ ሰው ነው እኔም ሰው ነኝ፣ ግን ስለኔ ሲያወራ አንተ ብቻ ነህ እኮ ሰው ብሎ ነው የሚያወራው። ስለዚህ አንተ ብቻ ነህ ከሌላው ነገር በሙሉ ለይቶ ነው እኔን የሚናገር። ግን እሱ ሰው አይደለም ወይ? ነው እያወራ ያለው እኔን ከሌሎች ጋር እያወዳደረ ስለሆነ ማለት ነው። ስለዚህ ኢየሱስ ክርስቶስም እያለ ያለው የላከኝ አንተ ነህ፣ አንተ ደግሞ እውነተኛ አምላክ ነህ፣ ከሌላ ከአንተ ሌላ አምላክ የለም እያለ አምላክ መሆኑን እየነገረው ነው፣ አምላክ መሆኑን እየተናገረ ነው። ስለ አብ ከእሱ ሌላ አምላክ እንዲለይል ተናገረ ነው። እሱስ አምላክ ነው ወይ? አዎ። ስለዚህ ከራሱ ጋር ወዳድሩ ሳይሆን ስለ ራሱ ሲናገር፣ ምክንያቱም ምን እያለ ነው? አባት ወይ ብሎ ከእሱ ጋር እያወራል። ዓለም ሳይፈጠር በአንተ ዘንድ በነበረ ክብር አንተ በራስ ዘንድ አክብረኝ። ስለዚህ ዓለም ሳይፈጠር በእሱ ዘንድ ክብር ነበረ። ሊያከብረው የሚችለው ማን ነው? እርሱ ብቻ ነው። ሌሎች ሊያከብሩት የሚችሉት የሱን ሊያከብር የሚችል ሌላ አካል ስለሌለ። ይህ ማለት ምን ማለት ነው ስንል ኢየሱስ ክርስቶስ እያለ ያለው ከአብ ውጭ ሌላ አምላክ የለም፣ ሌሎቹም በሙሉ አምላክ አድርጋችሁ እንዳትይዙ እያለ ነው። ይህንን አብ ብሎታል ወይ ከተባለ፣ አዎ ዕብራውያን ምዕራፍ 1 ላይ ስለ ኢየሱስ ክርስቶስ ሲናገር አብ ራሱ አምላክ ወይ ብሎ አምላክ ወይ እንዲሁም ጌታ ወይ አንተ ከጥንት ምድር መሰረተ ሰማያት የእጆች ስራ ናቸው፣ ሁሉም ያረጃሉ አንተ ግን ጸንተ ትኖራለህ ብሎ ሁሉንም ፍጥረታት ሲያደርግ እሱ ብቻ ኗሪና ዘላለማዊ ቀሪ መሆኑን ይናገራል። ይሄ ማለት አብን አምላክ አይደለሁም እያለ ነው? አይደለም። ከሌሎች አንጻር ኢየሱስን አወዳድሮ ኢየሱስ ዘላለማዊ ጌታና አምላክ ፍጥረታትን የፈጠረ እንደሆነ ይናገራል እንጂ ራሱን እዛ ውስጥ አስገብቶ ከራሱ ጋር አወዳድሮ አይደለም፣ ልክ ወልድ እንዳደረገው ማለት ነው። ስለዚህ መጽሐፍን በጥልቀት ሳይመለከቱ ነገሩን በትክክል ሳያነቡ ኢየሱስ ክርስቶስን ዮሐንስ ወንጌል ላይ ገብቶ ፍጡር ነው ለማለት መሞከር ሞኝነት ነው። ተባረክ ላብ ኢስ ፓወር የሚለው አስቀምጦታ። ስለ ልጁ ግን አምላክ ሆይ ዙፋን እስከ ዘላለም ድረስ ይኖራሉ፣ የመንግስት ብትር የክህነት ብትር ነው ይላል። ቁጥር 10ንም አድርጉት። ስለ ልጁ ምን ይላል? ጌታ ሆይ አንተ ከጥንት ምድር መሰረተ ሰማያት የእጆች ስራ ናቸው። ስለዚህ አብ ኢየሱስ ክርስቶስን ብቻውን ስላደረገና ስለ ኢየሱስ ክርስቶስ አምላክነት ብቻ ተናግሮ ሌሎች አምላክ እንዳልሆኑ ሲናገር ለአንብበው መልሼ ይቅርታ ጽፎልህ፣ ደግሞም ጌታ አንተ ከጥንት ምድር መሰረተ ሰማዮች የእጆች ስራ ናቸው። አላለቀም ለነገሩ። እስኪ ጨርሰው ይቅርታ፣ ወይን ይላውጣ። በጣም የሚገርም ነው ነገራችን ላይ አብ የተናገረው ስለ ወልድ ማለት ነው። አንድ 10 ላይ ጌታ ሆይ አንተ ከጥንት ምድርን መሰረተ ሰማያት የእጆች ስራ ናቸው እና እነርሱ ይጠፋሉ፣ አንተ ግን ጸንተ ትኖራለ፣ ሁሉም እንደ ልብስ ያረጃሉ፣ እንደ መጎናጸፊያ ተጠቀልላቸዋል አለና አንተ ግን አንተ አመቶች ከቶ አያልቁም ይለዋል። ስለዚህ ብቸኝነቱን ሌሎች በሙሉ ፍጡር መሆኑን እሱ ሁሉን እንደፈጠረና እሱ ብቻውን እንደሚቀር እሱ ዘላለማዊ እንደሆነ ይነግረናል። ያ ማለት አብ አይደለም ማለት ነው። አብ
ራሱን ከወልድ ጋር ወዳድሩ ራሱን ፍጥሮ አድርጓል ማለት ነው አይደለም እያወራ ያለው ስለ ኢየሱስ ክርስቶስን ከፍጥረታትና ከሌሎች ጋር ወዳድሩ ሌሎች ሁሉ እንደሚጠፉ ብቻውን እንደሆነ ይናገራል። ስለዚህ ወልድም ደግሞ ስለ አብ ሲናገር አንተ ብቻ ነህ አምላክ ሌሎች አምላኮች የሉም አንተ ብቻ ነህ ብሎ ተናግሯል። ያ ማለት ከራሱ ጋር ወዳድሩ ነው አይደለም። ራሱ ጋርማ ሲያወዳድር ምን አለ? አባቶይ ብሎ ጠርቶታል። አባቶይ ሲል ምን ማለት ነው ብለናል? ዮሐንስ ወንጌል ምዕራፍ 5 ቁጥር 18 ላይ ራሱን ከእግዚአብሔር ጋር አስተካክሎ እግዚአብሔር አባቴ ነው ስላለ ነው። ስለዚህ እዚሁ ክፍል ላይ ብቻህን ነው ብሎ ራሱን ግን ከአብ ጋር አስተካክሏል። ግልጽ አድርጌላችሁ ከሆነ ዮሐንስ 17 ቁጥር 5 ላይ አባቶይ ብሎ ሲጠራው ምን እያለ ነው? ከአብ ጋር የተስተካከልኩ ነኝ እያለ ነው። ግን ብቻህን አንተ አምላክ ነህ ይለዋል። ሌሎች ጋር ተወዳዳሪ እንደሌለ አውቃለሁ፣ እኔ ጋር እኩል ነን፣ ሌሎች ግን አምላኮች አይደሉም፣ አንተ ብቻ ነህ አምላክ ብሎ ያብራራዋል። ስለዚህ እዚህ ክፍል ላይ ዮሐንስ ወንጌል ምዕራፍ 17 ቁጥር ከ3 እስከ 5 ያለው የኢየሱስ ክርስቶስን ከአብ ጋር መስተካከል አባቴ ብሎ ስለጠራው፣ ሌሎች ግን ከአብ በቀር አምላክ እንዳልሆኑ እሱ ግን ከአብ ጋር የተስተካከለ መሆኑን የገለጠበት ክፍል እንጂ ሙስሊሞች እንደሚሉት ይሄ ምንድን ነው የሚባለው በወፍ በረር በማንበብ ኢየሱስ ክርስቶስ ፍጡር ነው ብሎ መወሰን ትክክል አይደለም። መጽሐፉን በትክክል አንብቡት ለማለት ነው። ትንሽ አስረዘምኩ፣ ይቅርታ። ፋይን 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 ብራዘርስ ኤንድ ሲስተርስ፣ በጣም ቴንኪ። ሁላችሁንም ሀሳብ በደንብ አብራርታችሁታል። ትንሽ የቀረችዋን እኔ ያሰብኳትን ደግሞ ላውራና ሀሳባችንን ደግሞ እንቀጥላለን መልሰን። በጣም አሪፍ ነገር እያደረግን ነው። የሚቀጥለው ደግሞ ምንድን ነው? አሁን እዚች ክፍል ላይ ቅድም አማን ተናግሮ የነበረው ምንድን ነው? ለሰጠኸው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው ይላል። አሁን እንዲህ ነው ባይዘ ከላይ ሙሉን ስናነብ ልጅህ ያከብርህ ዘንድ በስጋ ሁሉ ላይ ስልጣን እንደሰጠኸው ለሰጠኸው ሁሉ የዘላለምን ሕይወት ይሰጣቸው ዘንድ ልጅህን አክብረው ይላል። አንድ አሁን ለምሳሌ ነቢዩ ሙሐመድ ሙስሊሞች ይህንን በትክክል አዳምጡኝ፣ እባካችሁ በትክክል አዳምጡኝ። ነቢዩ ሙሐመድ ባለፈው የነገርከኝን ስራ ሰርቼ ስለጨረስኩ እና አንተን ስላከበርኩ አንተ ደግሞ እኔን አክብረኝ ብሎ አላህ ላይ መናገር ይችላል? አይችልም። እኔ አንተን አክብሬያለሁ፣ አሁን ተራህ አንተ ነው፣ አንተ ደግሞ በተራህ እኔን አክብረኝ ይባላል? ፍጡር ፈጣሪን እንደዛ ይላል? አይልም። የትኛውም ነቢይ በብሉይ ኪዳን የትኛዎቹንም ነቢያት አንሱ፣ አገልግለው ለምሳሌ ኢሳያስ እግዚአብሔርን አይቶ ነቢይ ነው አይደለ? እግዚአብሔርን ከፍ ባለ እና በረጅም ዙፋ ላይ ተቀምጦ አይቶ ወይኔ እኔ አፌ ቆሻሻ ነው፣ እንዴት እዚህ ቆምኩ፣ መሞቴ ነው ብሎ ደነገጥ። ነቢያት እንደዛ ናቸው። እግዚአብሔርን በተናገሩበት አፍ እኔ ስራ የሰጠኸኝን ሰርቼ ጨርሻለሁ፣ አክብሬሃለሁ፣ አንተ ደግሞ አሁን በተራህ አክብረኝ ብሎ ሊናገር የሚችል የለም፣ ማንም የለም። ይህንን ኢየሱስ ሊናገር የቻለው ለምንድን ነው? ማሜ እንዳለው አባትና ልጅ ስለሆኑ አንድ አይነት ናቸው፣ በባህሪ አንድ ናቸው ማለት ነው። የባህሪ አንድነት የሚያመጣው ጥያቄ ነው። ይሄ የባህሪ አንድነት የሚያመጣው ጥያቄ ነው። የትኛውም ነቢይ ሚሽን አኮምፕሊሽድ፣ ያደረግኩትን የሰጠኝን ኃላፊነት ጨርሻለሁ፣ በል እንግዲህ አሁን ታከብረው ዘንድ ልጅህን አክብረው አክብረው እንዴት ይላል? አክብረኝ እኔን እንዴት ይላል? ኢየሱስ ነቢይ ብቻ ከሆነ የዘላለምን ሕይወት ይሰጣቸው ዘንድ እንዴት ይላል? የዘላለምን ሕይወት የሚሰጥ ማን ነው? ምዕራፍ 10 ላይ እንሂድ። ተመሳሳይ ነገር ይናገራል። እዚህ ጋር ተመልከቱ። እዚህ ጋር ምዕራፍ 10 ቁጥር 27 ላይ ነው ይሄ ዮሐንስ ወንጌል እዛው፣ በጎቼ ድምፄን ይሰማሉ፣ እኔም አውቃቸዋለሁ፣ ይከተሉኝማል። ምኖቼ? በጎቼ። እሱ ምንድን ነው? ቁጥር 14 ላይ እረኛ ነኝ እኔ ብሎ ነው የጀመረው። ባይዜ ይኸው ቁጥር 15 ላይ
መልካም እረኛ እኔ ነኝ። አብ እንደማውቀኝ እኔም አብ እንደማውቀው የራሴን በጎች አውቃለሁ የራሴን በጎች ያውቁኛል፣ ነፍሴን ስለ በጎች አኖራለሁ ይላል። ስለዚህ ኢየሱስ ራሱን እረኛ ነኝ ሲል ምን እያለ ነው? ለአንድ አይሁዳዊ እረኛ ነኝ እኔ ብሎ ሲል ትዝ የሚለው ምንድን ነው? ለአንድ አይሁዳዊ በሰዓቱ በኢየሱስ ፊት ቆሞ ለሚሰማ መዝሙረ ዳዊት ምዕራፍ 23 እግዚአብሔር እረኛዬ ነው የሚያሳጣኝም የለም የሚለው ጥቅስ ትዝ ይለዋል። ያ ነኝ ምጠብቃችሁ እኔ ነኝ እያለ እኔ ነኝ ህይወታችሁን መቆጣጠረው መግባት መውጣታችሁን ማኔጅ ማደርግላችሁ እኔ ነኝ እያለ ነው ኢየሱስ። የዘላለም ህይወት እሰጣቸዋለሁ ሲልም ለዛ ነው። ይኸው እዚህ ጋር ቁጥር 28 ላይ ቀጥለው እኔ የዘላለም ህይወትን እሰጣቸዋለሁ አለ። ለምን? እረኛቸው ስለሆነ ህይወታቸውን የሚቆጣጠረው እሱ ስለሆነ ለዘላለምም አይጠፉም፣ ከእጄ ማንም አይነጥቃቸውም አለ። የትኛውም ነቢይ እንደዚህ ሊናገር አይችልም። ባጃይ አምላክ ነኝ በቀጥታ አንድ ሙስሊም ማን ነው የሚጠብቅህ ብትሉት አላህ ነው የሚጠብቀኝ እንጂ ነቢዩ መሐመድ ይጠብቃቸዋል? አይጠብቃቸውም። እሱ ራሱ ጠባቂ ያሸዋል። ሙሴ ይጠብቀናል እኛን? አይጠብቀንም። ቀን በሰላም የዋልነው ከሙሴ የተነሳ ነው አይደለም። ከኤልያስ የተነሳ ነው አይደለም። ከኢሳያስ፣ ከኤርሚያስ፣ ከዳንኤል የተነሳ አይደለም። አይጠብቁንም። እነሱ የሚጠብቀን እግዚአብሔር ነው። ለምን? እረኛችን ስለሆነ። ኢየሱስ ምን እያለ ነው? ያ እረኛ እኔ ነኝ እያለ ነው። መልካም እረኛ እኔ ነኝ፣ በጎቼን አውቃለሁ። እኔ የኢየሱስ በግ ነኝ፣ የዘላለምን ህይወት እሰጣቸዋለሁ አለ። እዛ ምዕራፍ 17 ቅድም ሙስሊሞቹ ያለ አላማው ከሚጠመዝዙት ሀሳብ አንዱ ይሄ ነው። የዘላለምን ህይወት የሚሰጥ ፍጡር የለም። ኢየሱስ የዘላለምን ህይወት እሰጣቸዋለሁ ያለው አምላክ ነኝ ማለት ነው። የሰጠኝ አባቴ ከሁሉ ይበልጣል፣ ከአባቴም እጅ ሊነጥቃቸው ማንም አይችልም አለ። መልሶ ደግሞ ከእኔ እጅ ማንም አይነጥቅም፣ ከአባቴም እጅ ማንም አይነጥቅም። ለምን? እኔና አብ አንድ ነን። ይኸው ምክንያቱ እኔና አብ አንድ ነን። ቁጥር 30 ላይ ያለው ነገር የነገሮች ሁሉ ማሰሪያ ነው። እኔና አብ አንድ ነን። ምን ምንድን ነው? በምን አውድ ነው አንድ ነን ያለ? በጎቹም ከአብ እጅ ከአባቴ እጅ የሚነጥቅ ማንም የለም፣ ከእኔም እጅ የሚነጥቅ የለም። በፓወር እኩል ነን እያለ ነው። እኔም ይዛቸዋል፣ ከእኔም እጅ ማንም አይነጥቅም፣ ከአባቴም እጅ ማንም አይነጥቅም። ለምን? እኔና አብ አንድ ስለሆነ። አይሁድ ሊወግሩት ድንጋይ ነሱ በቀጥታ። አንተ ጭራሽ ተዳፈርክ ብለው አሉ ማለት ጭራሽ። ከዛ ኢየሱስ ይኸው እንደዚህ ይላቸዋል። ኢየሱስ ከአባቴ ብዙ መልካም ስራ አሳየዋችሁ፣ ከእነርሱ ስለ ማናቸው ስራ ትወግሩኛላችሁ ብለው መለሰላቸው። አይሁድም ስለ መልካም ስራ አንወግርህም፣ ስለ ስድብ፣ አንተም ሰው ስትሆን ራስን አምላክ ስለማድረግህ ነው እንጂ ብለው መለሱለት። ሰው ሆነ አንተ ራስን አምላክ ታደርጋለህ? እረኛ ምናምን ትላለህ? ጠብቃለሁ ትላለህ አንተ? ጭራሽ ከእግዚአብሔር ጋር ተወዳድረህ ከእኔና ከእግዚአብሔር እጅ ብለህ እኔና እግዚአብሔር ከእኔም እጅ ከአባቴም እጅ ይባላል። አሁን ሙሐመድ ከአላህ እጅ ማንም አይነጥቃችሁም፣ ሙስሊሞች ከእኔም እጅ ማንም አይነጥቃችሁም ይላል አይልም? ሲጀመር በሱ እጅ ናችሁ እንዴ እናንተ? አይደላችሁም። ስለዚህ ኢየሱስ ክርስቶስ የዘላለምን ህይወት እሰጣቸዋለሁ በጎቼ ሲል ምን እያለ ነው? ብሉይ ኪዳን ላይ እንሂድ። ይሄ ቆይ ብሉይ ኪዳን ላይ ሄደን የምናገኘው አንድ ጥቅስ አለ። ዘዳግም ምዕራፍ 32 ላይ እንደዚህ ይላል፣ አሁንም እኔ ብቻዬን እንደሆንኩ ከእኔ በቀርም አምላክ እንደሌለዩ እኔ እገድላለሁ፣ አድንም አለው፣ እኔ እመታለሁ፣ እፈውስም አለው፣ ከእጄም የሚያድን የለም ይላል። ከእኔ እጅ ማንም አያስጥላችሁም፣ እኔ የፈለግኩትን አደርጋለሁ፣ ገዳይም ነኝ፣ አዳኝም ነኝ፣ እመታለሁ፣ አነሳለሁ፣ እጥላለሁ፣ ከእኔ እጅ ማንም አያድንም አለ። ስለዚህ ከእጄ ብሎ ማውራት የሚችል ማን ነው? በብሉይ ኪዳን ለአይሁዳውያን እኮ ኢየሱስ ሲናገር ይገባቸዋል ቦታው ላይ። ለምን? ከእጄ ብሎ መናገር የሚችል ማን ነው? እግዚአብሔር ነው። የዘላለም ህይወት እሰጣለሁ፣ ከፈለኩ ደግሞ ገላለሁ፣ ከፈለኩ አድናለሁ ብሎ የሚናገር እግዚአብሔር ነው።
ይሄን ያውቃሉ እነሱ። ለዛ ነው የተናደዱት። አንድ ጥቅስ ልጨምርላችሁ። መዝሙር 95 ቁጥር 6 ኑ እንስገድ ለእርሱም እንገዛ፣ በእርሱ ባደረገን በእግዚአብሔር ፊት እንንበርከክ፣ እርሱ አምላካችን ነውና እኛ የማሰማሪያው ሕዝብ የእጁም በጎች ነንና። በምድረ በዳ እንደተፈታተኑት እንዳስቆጡት ጊዜ ዛሬ ድምፁን ብትሰሙ ልባችሁን አታጽኑ ይላል። እኛ የእግዚአብሔር የእጁ ምንድን በጎች ነን። ማሰማሪያ በጎች ነን ማለት እግዚአብሔር ያሰማረናል። አንድ እረኛ በጎቹን ያወጣል፣ ያስገባል፣ ወደ ጥሩ ቦታ ይወስዳል። ጥሩ ሳር ያለበት እዛ ይመግባቸዋል፣ ውሃ ያጠጣቸዋል፣ ይንከባከባቸዋል። እግዚአብሔር እረኛ ነው፣ የህዝቡ እረኛ ነው። ህዝቡ ደግሞ ለሱ በጎች ናቸው። ስለዚህ ቀጥታ ይሄንን ጥቅስ ይሄንን የብሉይ ኪዳን ህግ የህግ መጽሐፍ አንብቦ ያደገ አንድ አይሁዳዊ ኢየሱስ በፊቱ ቆሞ እኔ እረኛ ነኝ፣ ከጄ ማንም አይነጥቅም፣ የእኔ በጎች ሲል አይሁዶች ተሸወኑ። አላወቁትም፣ ተላለፉ ከኢየሱስ ጋር። ሙስሊሞች እስከዛሬ እንደተላለፉ ነው። አይሁዶች በተሸወዱበት መሸወድ ሙስሊሞች ተሸውደው ቀሩ። አያሳዝኑ? አይ ቲንክ አንድ ጥቅስ ልጀምር መሰለኝ። ኢሳያስ ምዕራፍ 43 ቁጥር 13 ላይም ተመሳሳይ ነገር አለ። ከጥንት ጀምሮ እኔ ነኝ ከእጄም የሚያመልጥ የለም ይላል። ከእጄ የሚያመልጥ የለም ይላል። ኢየሱስ ምን አለ? ዮሐንስ ወንጌል ምዕራፍ 10 ላይ ከእጄ ማንም አይነጥቃቸውም አለ። ከኔ እጅ ማንም አይነጥ ከአባቴም እጅ ማንም አይነጥቃቸውም። ለምን? እሱም አባቱም አንድ ስለሆኑ ይላል ማለት ነው። ኤኒዌይስ ይሄን ነው ልጨምር ያሰብኩት። ከድሮ እንኳን ደህና መጣ። ከድር የለም። ኦኬ፣ ድምጽ ይሰማል አይደል? ከታች ያላችሁ ድምጽ ይሰማል? አንድ ሙስሊም አለ መሰለኝ፣ እናስገባ እስኪ። ይሰማል ማሚያችን። ኦኬ፣ ቴንክ ዩ። አንድ ፉአድ የሚባል ሰው ነው። ስንሻው ነጋሽ ሙስሊም ነህ? ስንሻው ነጋሽ ፉአድ ሰላም ፖድ፣ እንዴት ነው? ሰላም ነው። እንዴት ነው? አለን አልሐምዱሊላህ ረብል ዓለሚን። አለን አንድ የተነሳው ሀሳብ ላይ ማውራት ትችላለህ? አዎ ማውራት ይችላል። ከሀሳቡ ተነስቼ አንድ ጥያቄ አስከትዬ መልሳችሁን ብሰማ ደስ ይለኛል። ግን አንተ ስታስበው አንድ ሰው ራሱን እኔ አንተ የሰጠኝን ስራ ሰርቼ ጨርሻለሁ፣ አንተ ደግሞ አሁኑ አክብረኝ ብሎ ፈጣሪ ላይ መናገር ይችላል? አንድ ነቢይ አንተ ያደረክል የሰጠኝን ኃላፊነት ሰርቼ አንተን አክብሬሃለሁ፣ አሁን ደግሞ አንተ አክብረኝ እኔን ሊል ይችላል? እሱ እንደ ቃላት አገባብ ነው። ይሄው አብዛኞች በነገርኩ ቃላት ነቢያት ገብቶኛል። አብዛኞቹ ነቢያት ወደ ማገድ ባድጃ ወይም ወደ መጨረሻው አካባቢ ተወፈኒ ሙስሊሙን አልሒቅኒ ቢሳሊሂን ይላሉ። በእስልምና ነገር ገለህን ወደ ደጋጎችም ማስጠጋን ብሎ ይማጸኑታል፣ ለምኑታል። ያው እንደ ልመና ከሆነ ያው አክብረኝ ሲል ወደ ምሕረት ወደ ጸጋ አስገባኝ ማለት ፈልጎ ከሆነ ያይ እንደዛ። አሁን ፉአዴ ምንድነው? አሁን አረፍተ ነገሩ ግልጽ ነው። ለምሳሌ እኔ መጥቼ አንተን
የሰጠኝን ስራ ሰርቼ ጨርሼ አክብሬሃለሁ። አሁን ደግሞ አንተ አክብረኝ ካልኩ እኮ ቀጥታ ንግግሩ ይታወቃል። መጀመሪያ አንተ ለእኔ የሰጠኝን ጠቅሼ ነው የተናገርኩት። አንተ ለእኔ የሰጠኝን ገብቷል። ስለዚህ አንተ ወደ ላይ ፈጣሪን አንተ የሰጠኸኝን ኃላፊነት ሰርቼ ጨርሻለሁና አሁን አክብረኝ እኔን ሊል ይችላል ወይ ነው ጥያቄው። አገልግ እንደ ኮንቴክስቱ ልክ አንተ ምሳሌ እንዳመጣኸው አንድ ሰራተኛ አሰሪው ትዕዛዝ ከጨረሰለት በኋላ ጨርሻለሁ አሁን አክብረኝ ቢለው ዛት ምን እያለ ነው? የስራዬን ውጤት አሳየኝ ወይም ደግሞ ደሞዝ ጥያቄ እንደማለት አይደለም። ደሞዝ ጥያቄም ካደረከው ባይዜ ደሞዝ ጥያቄም ካደረከው ነገሩ የይገባኛል ጥያቄ ነው የሚሆነው ማለት ነው። ይገባኝ ማለት የሚገባኝ ነገር ስለሆነ አድርግልኝ ነው የሚሆነው። ማንም ሰው ደግሞ በፈጣሪው ላይ ይሄ የሚገባኝ ነውና አድርግልኝ ብሎ ሊጠይቅ አይችልም። ምክንያቱም እግዚአብሔር ለእኛ የሚያደርግልን ነገር በሙሉ በቸርነቱ እንጂ እኛ ስለተገባን እሱ እንደ ግዴታ የሚያደርግልን ነገር የለም። ደሞዝ ከሆነ ግዴታ ነው። ስለዚህ አሁን እንደዚህ ነው። በስጋ ሁሉ ላይ ስልጣን ያለው ማን ነው ብለህ ታስባለህ? ሰው በሆነ ሁሉ ከመጀመሪያው ሰው እስከ መጨረሻው ሰው ድረስ አንድና ብቸኛ የሆነው አላህ ኢየሱስ ክርስቶስ ይሄ ስልጣን አለኝ እኔ በስጋ ለባሽ ሁሉ ላይ ስልጣን አለኝ ካለስ? አለኝ ሳይሆን ተሰጠኝ ነው ያለው። ኦፍኮርስ ተሰጠው አለው ማለት ነው። የለውም ተሰጠኝ ካለማ አለኝ እንዴት ይሆናል? ሰጪው ነው እንጂ የሚኖረው ተቀባይ እንዴት ሊኖረው ይችላል? ዳሚን አንድ የሆነ ጊዜ ቆይ ፉአድ፣ አሁን ስልክ ሰጠው እኔ ላንተ። ስልኩ አንተ ጋር ነው። ስልኩ ያንተ ነው? ያንተ ነው አይደለም? ስልኩ የኔ ነው። ስለዚህ አለኝ ስልክ አለኝ ትላለህ አይደል? አንተ ስታወራ አለኝ። ስለዚህ ይሄ ስልጣን አለው ኢየሱስ አይደለ? በስጋ ለባሽ ሁሉ ላይ ተሰጠኝ ነው ያለው። መሰጠቱ ላይ አይደለም፣ አለው ወይስ የለውም ነው ጥያቄው። ተሰጥቶት የሚቀበል ሳይሰጠው የሚቀበል መሰጠቱ ሌላ ጥያቄ ነው። ላንተ በአእምሮህ ፉአድ ስታስበው አምላክ አንተ እንዳልከው እኔም አንተም እንስማማለን። ባይዘይ ስጋ ለባሽ ሁሉ ላይ ስልጣን ያለው አምላክ ብቻ ነው። ይህንን የአምላክነት ባህሪ ለኢየሱስ ተሰጠው እያልከኝ ነው? ያው መጽሐፍ ቅዱስ ተሰጠኝ ይላል ነው ያልኩት። ስለዚህ አምላክነት ተሰጥቶታል፣ አምላክነት አለው እያልከኝ ነው? ያን አልቀበልም። አሁን እኮ ክራይቴሪያውን አሁን እኮ ፉአድ ስናወራ በስጋ ለባሽ ሁሉ ላይ ስልጣን ያለው አምላክ ብቻ መሆኑና የአምላክነት ባህሪ መሆኑን ተስማማን አይደለ? ከዛ ኢየሱስ ያ አለኝ ያለ ከሆነ አምላክ ነኝ ያለ ነው አይደለም? እኔ እያልኩ ያለሁት ቀጥታ አለኝ ሳይሆን ያለው ተሰጠኝ ነው አይደለም? ፉአዴ ያስረዳሁን ምሳሌ አሁን መሰጠቱ ላቲን መሰጠቱ ሌላ ጉዳይ ነው። መሰጠቱ ምን ተሰጠኝ ከተሰጠው በኋላ እናውራ አሁን ስልክ ሰጠሁክ ስልክ አለኝ እያልክ ታወራለህ። ከዛ ጊዜ በኋላ ጀምሮ ወይ ካልሰበርከው ወይ ካላጠፋው ካልተሰረቀብህ በቀር አለኝ እያልክ ታወራለህ። በቃ ስለተሰጠህ የለኝም አትልም አይደለ? ስለተሰጠህ የለኝም አይደለም የምትለው፣ አለኝ ነው የምትለው። ስለዚህ ኢየሱስ አሁን በዚህ ሰዓት የተሰጠው እንደው እንበል ለአንተ እንዲገባህ ቀለል ላድርገው ብዬ ነው። ይህን ኢየሱስ ካወራ 2000 ዓመት አልፎታል። ለሁለት ሺህ ዓመት ሙሉ ኢየሱስ አምላክ ነው አይደል? አሁን አንተ እያልክ ያለኸው ከቅድም ጀምሮ ሀሳባችሁ ያው እንደዚህ እየተነሳ እንዳለው አንድ እኩል ናቸው እያልከኝ ነው? እግዚአብሔር ፉአዴ የኔን ጥያቄ መልስና የአንተን ጥያቄ እናስተናግዳል። አሁን እኔ ገና ለገና ምን ሊያወራ ነው ብለህ አትገምት። የኔን ንግግር እንዲህ ሊል ፈልጎ ይሆናል ሳትገምት ቀጥታ ጥያቄውን ብቻ አውራ። የተነሳውን ጥያቄ ብቻ አይገምትኩ አባባሌ ገብቷል። የገመትኩ ሳይሆን ቀደምም የሰማው ነበርና አንድ ናቸው የሚለውን ለማስያዝ ነው። ተሰጠው የሚለውን ወደ አንድነት ልታመጣው ነው። ተሰጠው ምን እንደሆነ ፖይንቴ ግን የኔ ፖይንት አሁን አንዱን ፖይንት አንዘጋ ሌላ ፖይንት ውስጥ እንዳንገባ ስለፈለግኩ ነው። አንዳንድ ፖይንቶቹን እየቋጨን እንሂድ። ኢየሱስ ስጋ ለባሽ ሁሉ ላይ ያለ ስልጣን አምላካዊ ስልጣን መሆኑን ክርስትና ምስልምናም ያምናል። ለዛ ነው ባይዘው ኢየሱስ ስልጣን በሰማይና በምድር ተሰጠኝ፣ እዚህ ጋር ደግሞ በስጋ ለባሽ ሁሉ ላይ ስልጣን እንደሰጠኸው ይላል። ስለዚህ አብ በስጋ ለባሽ ሁሉ ላይ ስልጣን ሰጠው። ስለዚህ በስጋ ለባሽ ሁሉ ላይ አምላክ ነው ኢየሱስ ማለት ነው።
አይደል? ሰው ወደ ጥያቄ ልግባ ነው አይደለም? ይሄኛውን ሳንቋጭ አምላክ ነው ብዬማ አልቀበልም። አይ ፉአዴ፣ አንድ ነገር ነው ይሄው። ለፉአድ እኔ አንተን አምላክ ነው ብለህ እመን እያልኩ አይደለም። ይሄ መጽሐፉ ይላል አይልም? ኢየሱስ ያንን ነገር ብሏል ወይስ አላለም ነው ጉዳዩ። አሁን እኔ ለምሳሌ ቆይ ፉአዴ፣ አሁን ለምሳሌ እኔ ቁርአን ውስጥ የሚለውን ነገር ይሄ ክፍል እንዲህ ይላል እኔ ባላምንበትም እንኳን ብዬ አትሊስት ለመጽሐፉ ታማኝ መሆን አንድ ነገር ነው። ገብቶሃል ሐሳቤ? እኔ እንደ ክርስቲያን ቁርአንን አልቀበልም። ቁርአን ግን አንዳንድ የሚለው ነገር ካለ እዚህ ጋር ቁርአን ይህንን ይላል። አዎ እውነታውን ተናግረ ታልፋለህ ባትቀበልም። ስለዚህ አንተን አሁን እመን አምላክነቱን ያልኩ አይደለም። እሱ ለአእምሮህ ካለ ሀቀኝነት ጋር የሚያያዝ ለራስህ ሞር የተሻለ ጠለቅ ያለ ጥናት ከማድረግ ጋር ይያያዛል። አትሊስት ግን ሙስሊሞች ይሄንኑ ኢየሱስ አምላክ እንደሆነ አንተ በህሊናህ አሁን እዛ ውስጥ ለእኛ ባትናገርም በህሊናህ በአእምሮህ ክፍሉ እንደሚናገር ያመንክበትን ጥቅስ ራሱን ጥቅስ አንስተው እዚህ ክፍል ላይ ኢየሱስ ይላሉ። አላመንኩም አምኛለሁ አደረኩ። ምክንያቱም ይኸው ያስቀመጣችሁት ጥቅስ ራሱ ምንድን ነው የሚለው እውነተኛ አምላክ ብቻ የሆንከው ፏድ ችግራችሁ ቁጥር አንድና ሁለት አለው። እሺ ቁጥር ሶስት እዚህ ጋር አልጀመረም። ከላይ ጀምረ ይሄ እዚህ ጋር ተስማምተህ ስንጨርስ እዚህ ጋር ስንሄድ ክሊር ይሆንልሃል። ለዛ ነው እኮ አንድ በአንድ እያነበብን ወርታችን እንውረድ ያልኩ። እሺ አሁን መጠየቅ እችላለሁ? እሺ የኔን ጥያቄ ግን ሳትመልስ ላሻልክ ማለት ነው። እሺ ሰዓት አስለፍልፈኝ ነው። እሺ ጠይቅ። እሺ እሺ ጠይቅ። ቻርጅም የሄደብኝ ነው። እሺ ጠይቅ። በነገራችን ላይ አማንና እየሰማችሁኝ ነው? እየሰማን ነው። አይሰማም ድምፅ? ይሰማል ይሰማል። ኦኬ አበባው ስላለህ ደስ ብሎኛል። ምክንያቱም አበባው ሳይሆን ሙሐመድ ነው። ስሙ ሙሐመድ ብለህ ጥራ። ሙሐመድ ብለህ ጥራ። ሪስፔክት አለ። በትክክል እያወራ አበባው ምናምን አትበል። የሰው አባት ዝም ብላ ትጠራል በማይገባ ቦታ። እሺ ቅር ካላችሁ ችግር የለውም። ያው እያዳመጣችሁ ስለሆነ አመሰግናለሁ። ባለፈው የሆነ ጥያቄ አንስቼ ነበርና በዚህ በዛ ብሎ አካልፎ ነው ያስወጣኝ። ማ እስቲ ምናልባት ያለ ነገር ካለ እንትን እንላለን እና ራሱን ጥያቄ ነው ማነሳው። ጀስት አብራራልኝ ነው። እኔ ምንም እንትን አይደለህም። ከዚህ ርዕስ ውጪ ነው ፏዴ? ከዚህ ክፍል ርዕስ ውጪ ነው እንደ ጥያቄ። እዚህ ክፍል ላይ የተመሰረተ መስሎኝ ነበር። እዚህ ርዕስ ላይ ነው። ምክንያቱም አብና ወልድ እኩል ናቸው አይደለም? በስልጣን እኩል ናቸው። እሺ አይደል? እሺ ቀጥል፣ ጥያቄህን ጨርስና አንድ ላይ መልስላለሁ። ኦኬ። አይ የመለስክልኝ እንድትሄድ ስለፈለኩኝ ነው። እና አንዱ በአንዱ ላይ ስልጣን አለው ወይ ነው ጥያቄ። አብ በወልድ ላይ ስልጣን አለው? ወልድ በአብ ላይ ስልጣን አለው ወይ? እቺን አንዴ መልስልኝ። አብና ወልድ እና መንፈስ ቅዱስ ሶስቱ አካላት አንድ መለኮታዊ ባህሪን ይጋራሉ። የአብን አንድ መለኮታዊ ባህሪ ይጋራሉ። ስለዚህ ይሄ ሲባል ምን ማለት ነው? አካላት ስንል መረዳት ያለብህ እናንተ ለአላህ እንደምታስቡት አካል አይደለም። ኦኬ ሰውነት ማለት አይደለም። እጅና እግር፣ አይንና እንትን ማለት አይደለም። ስለዚህ ሚስ አንደርስታንድ፣ አንተ ቀድሞ አካል የሚለው አማርኛ ለአንተ በሚሰጠ ትርጉም አይደለም መውሰድ ያለብን። ቆይ ችግር የለው። አካል ነው ሲጀመር ስለ ሳይሆን አንዳቸው በአንዳቸው ላይ ለየት ያለ ስልጣን አላቸው። ልንገር፣ እንዲህ ነው የሚሆነው። ይኸውልህ ላስረዳ ነው። እሺ የሰማው ኢየሱስ ክርስቶስ ወደ በነገራችን ላይ ይቅርታ፣ ለመማማር ብቻ ነው እና ለመማማር ኢየሱስ ክርስቶስ መጥቶ በስጋ የሰው ስጋ ሲለብስ ሰው ሆኖ በምድር ላይ ሲመጣ አብ የሰጠውን ትእዛዝ በትህትና ለመስራት ስለ ሰው ልጆች ስለኛ ዋጋ ለመክፈል መስዋዕት ለመሆን እሺ ብሎ ነው የመጣው። ይህንን ፊልጵስዩስ ምዕራፍ ሁለት ላይ ሄደስ ስታይ ስታነብ ይገባሃል። በባህሪው እርሱ በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን መቀማት እንደሚገባው ነገር አልቆጠረም።
ነገር ግን የባሪያን መልክ ይዞ ወረደ ራሱን ባዶ አደረገ ይላል። ስለዚህ ምን ለማለት ነው? ክርስቶስ ሲመጣ ኦሬዲ እሺ ብሎ ነው የመጣው። ስለሚገደድ ሳይሆን ትሁት ስለሆነ ነው። እቺን አንድ ምሳሌ ልናገርና ምናልባት እናማን እና ማሜ ምን እንደሚጨምሩ ለነሱ ውድልስት። ለምሳሌ ፈዋድ አንድ የሆስፒታል ምሳሌ ሁሉ ፐርፌክት ባይሆንም ግን አላማውን ብቻ አስበ ስማኝ። አንድ ዶክተር አንዲት ነርስ ይሄን አርጊ ቢላትና ሄዳ ብታደርግ እንዴት ትሁት ናት ነርሷ አትልም አይደለ? ስራዋ ነው፣ ለዶክተር መታዘዝ ግዴታዋ ነው። አንድ ዶክተር ሌላኛውን ዶክተር እንዲያርግ ቢለውና በስልጣን አንድ አይነት ሆነው ግን ሄዶ ቢያደርግ ግን ጀስት ትሁት ስለሆነ ነው። ልክ እንደዛው ነው እግዚአብሔር መላእክትን ሲያዝ መላእክት እሺ ብለው በመምጣታቸው እንደ ገብርኤል ትህትናው ወይኔ አንልም። ለምን? ግዴታው ነው። እግዚአብሔር አብ ኢየሱስን ሲልከው ግን ሲመጣ ግዴታው ስለሆነበት አይደለም የመጣው፣ አባቱ ስለሆነ አባቱን ስለሚወድ የአባቱን ትእዛዝ ለመፈጸም በፈቃደኝነት ነው። ለዛ ነው ዮሐንስ ወንጌል ላይ ነፍሴን በፈቃዴ አኖራለሁ ከኔ ማንም አይወስዳትም፣ ፈልጌ ነው ይሄን ማድረገው ማንም አላስገደደኝም ይላል። አስነሳት ዘንድ አኖራታለሁ ይላል። ደግሞ ስጋዬ ከሞተ በኋላ መልሼ ማስነሳውን የራሴ ነኝ ብሎ ሲናገር ታገኛል። ስለዚህ እርስ በርስ ስልጣን አላቸው የሚለው አብ ኢየሱስ በትህትና ለአብ እሺ ስላለ ወደ ምድር በመጣ ጊዜ የሰውን መልክ በመያዙ ከአብ አንሷል። ኦኬ፣ ይበላለጣል። በሰውነቱ ከአብ ካለበት ፖዚሽን አይ ሰውነቱ ይበላለጣል አይበላለጥም? ጀስት ፖይንትን አስቀምጥልኝ። በምን በማንነት አይበላለጥም? በማንነት ይቅርታ፣ አንዴ ብታብራራልኝ ደስ ይለኛል። ግን ስልኬ ቻርጅ ያበራብኝ ስለሆነ ወንቴን አንዴ እንትን ብዬ ማግኘት ያለብኝ ነበር አግኝቼ ልውጣ ብዬ ነው። እሺ ፏዴ፣ አንድ ነገር ስማኝ፣ አንድ ነገር እቺን ስማኝ። ብዙ ሰማኩ። እሺ እቺ አንድ ነገር ስማ፣ እኔ አንተን ባዝ ሂድና፣ እስኪ በእናት ሂድና ሱቅ የሆነ ነገር ገዝተና ብዬ ብልክልህ እና ሄደ ገዝተ ብትመጣ ከኔና ከአንተ በሰውነት ሰው በመሆን ማን ነው የሚበልጠው? በጥራት በኳሊቲ የሰውነት ኳሊቲ ማን ጋር ነው ያለው? በመታዘዜ ምትለኝ ነው? አይ አይደለም፣ ማንም ሰው በመሆን ከኔና ከአንተ የሚበልጣለ ማንም የለም አይደለ? አንተም ሰው እኔም ሰው ነኝ፣ ፐርፌክት ሰው፣ አንበላለጥም። የማንነት መበላለጥ የለም አይደለ? ስለዚህ ኢየሱስን ሲልከው አብ ኢየሱስ መጥቶ በምድር ላይ የተነገረው ነገር በመፈጸሙ የማንነት መበላለጥ በመሃላቸው የለም። ስለዚህ እኮ ዚያር ደ ሴም ማለት ነው። ትሁት ስለሆነ እንዳልኩ ነው። አንተ አረ ሄድና ከፈለክ ራስ ግዛ ማለት ትችል ነበርንን። ትሁት ስለሆንክ ሄደ አይደለ? እሺ አመሰግናለሁ። እንትን አንዴ ማቴዎስ 12:15 ከፈተልኝና እዚች ላይ ናማን የሚጨምሩት ነገር ካለ ናማን፣ ምናልባት እንማሜም እኔ ትንሽ ልጨምር። እሺ ቶሎ ጨምሩለት፣ ስልኩ እንትን እያለ ነው ባትሪ። አዎ በአብ በወልድ እና በመንፈስ ቅዱስ በሶስት አካላት መካከል በስልጣን መበላለጥ የለም። በአብና በወልድ መካከል ያለው የፍቅር ሰሚሽን ነው ያለው ማለት በፍቅር መታዘዝ ምን ማለት ነው? ለምሳሌ መልአክ መልአክን ቢልክ መልአክና መልአክ እኩል ናቸው፣ የስራ ልዩነት ብቻ ነው ያለው ማለት ነው። በስልጣን ሳይሆን በፍቅር ነው የሚታዘዘው። ሰው ለሰው ቢታዘዝ ሁለቱም ሰዎች ናቸው፣ በሰውነት ልዩነት የለም። የሚሆነው የስራ ድርሻ ብቻ ነው። በስራ ድርሻ ሲሆን ደግሞ ለምሳሌ ቤተሰብ መካከል የሆነ ከሆነ በፍቅር ነው የሚሆነው። መስሪያ ቤት ከሆነ ደግሞ በስልጣን ልዩነት ነው የሚሆነው። የስልጣን ልዩነት የሚኖራቸው ቴምፖራሪ ነው እንጂ ሰው ሰው ነው፣ እኩል ናቸው ማለት ነው። ልክ እንደዚሁ እውነተኛ አምላክ በሆነው አብና እውነተኛ አምላክ በሆነው በወልድ መካከል የማንነት ብልጫ የለም። እውነተኛ አምላክ ነው ወልድ፣ አብም እውነተኛ አምላክ ነው። ግን ወልድ በፍቅር የቤተሰብ አባትና ልጅ ስለሆኑ በፍቅር ወልድ ራሱን ተላኪ ሲያደርግ አብ ደግሞ ላኪ ሆኖ ወደ ምድር መጥቷል ማለት ነው። ኢየሱስ ክርስቶስ ከሆነ ሰው ታዞ ሰው ከሆነ በኋላ ግን በሰውነቱ በስልጣን ከአብ ያንሳል ማለት ነው። ስለዚህ የትኛውም ክፍል ከዮሐንስ ወንጌል ምዕራፍ 1 ቁጥር 14 በኋላ የትኛውም የመጽሐፍ ቅዱስ ክፍል ውስጥ ብትመጣ ሰው ሆኖ ስለሆነ እየተመላለሰ ያለው
በመድር ላይ ስለዚህ ከአብ ያነሰ ሆኖ ታገኘዋለህ ማለት የትኛውን ክፍል ብትጠቅስ ይችላል መልሷ ብትሆን ታውነት ሳይሆን አሁን የአታደባብስ ማለባበሱን ተውና ዳይሬክት የስልጣን ልዩነት አላቸው የላቸውም ግልጽ ነው ግልጽ የሆነ መልስ ማለባበስ አይደለም መልሽ ይላል እኔ ላይ ሲሆን ትናደዳለህ እንጂ እኔ ያልኩት ባብና ቆይ ተረጋጋ ባብና በመለኮት የነገርኩ ነው አሁን ኢየሱስ ክርስቶስ መካከል በስልጣን ሲጀምር ሰምተይቆን በስልጣን ልዩነት የለም አንድ ናቸው ይላል ኢየሱስ ክርስቶስ ላይ ስለመጣ ግን በኋላ ሰው ሆኖ መጥቷል በሰውነት ተገልጧል በቃ ወባ አመሰግናለሁ አንተ ስም ቆይ አንዴ ማሚ ፏድ ያንተ ስም ፏድ ነው ፏድ ብለን ነው እየጠራነው ነው አባ ስም አለ ለምን ነው አባቱን ስም ተጠራው እሱ መጠሪያ ስም አበባው ነው እንዴ ምን ነው አባቱን ያወደውም እንዴ አይ ስትጠራ በመታወቂያ ስም ስትጠራ በአባት ስም ነው እንዴ የምትጠራው ዩኤስ ላይ እንደዛ ነው የሚጠራው ምን ላይ ነው ያለው ዩኤስ ሀገር እኛ ዩኤስ አይደለንማ እኛ ኢትዮጵያ ነን ያለነው ስለዚህ ኢትዮጵያ በምንጠራራበት በሱ ትጠራራለህ ስለዚህ ከዚህ በኋላ በዛ ወይ አድራስ አታርጎ በስሙ ጥራው ለምሳሌ እኔ አማን ይያልኩ አድራስ መታረገው አማን ብለ አድራስ አድርገኝ ኦኬ እንጂ ሻሎም ብለ አድራስ አድርገኝ ያሽ ነው ልቡ ያወቀ መጥራ ስላልፈለገ መጥራ ካልፈለገ ካልበጣቀመ ተቂያ ሞድ ላይ ነው እሺ ነብይህን ዝቅ ከፍ ሳረግልህ ጨጓራ ይቄሳል ስነ ስርዓት ይዘው እሺ ወዴ ይሄን መናገር አልፈልግም ግን አንተና ያናገርከኝ ከፍ ዝቅ ነገራችን ስነ ስርዓት ይዛውራ ለብቷላ ለብጣላው ሶስ እኔ መሐመድ እኮ ኢየሱስም እኮ አይደለም አንተ ፏድ አንተ ስም ነው ለምን አወጣ ሰው ይሆን አስፈቅደዋል ፏድ ለብጣላው ሶስም አንተ ፏድ የሚባለውን ሰው ያስፈቅደዋል ፏድ ብለህ ራስን ስታወጣ እሺ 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 አሁን በቃ ጭቅጭቃ እናርገውና ማቴዎስ 12:15 ክፍል ስነ ስርዓት ይዘጥራ መሐመድ ብለህ ካልጠራ ካልመሽ አማን የተነሳው ሐሳብ ላይ የሚሰጠው ነገር ካለ አማን በልለት ያ ብሎት አለ ኦሬዲ ማሜም ሁለታችሁ ማሜዎች ብላችኋልና መበላለጥ አለ ወይ ከተባለ በኢሴንስ ደረጃ መበላለጥ የለም በኢሴንስ ማለት በ ይሄ ሜካፑ ማለት ነው ለምሳሌ የሰውነት ሜካፕ አለ አንተ ሙስሊም ብትሆን አንተ ቁመት አጭር ቢሆን አንተ መልክ ቀይ ቢሆን የተለያየ አይነት ዲስቲንክሽኖች ቢኖሩ በኔና ባንተ ማከል የሰውነት ልዩነት የለም ልክ እንደዛ በአብ ወልድና መንፈስ ቅዱስ ማከል የማንነት ልዩነት የለም ያ ልዩነት የለም ስንል ምን ሜንሽን እናረጋለን የመለኮታዊ ስልጣንን ክብርን አምላካዊ ባህሪያትን በሙሉ እናመጣለን ምንም ልዩነት የለም ነው ይያልን ያለ ነው ኢየሱስ ጋር ሲመጣ ግን ከአብና ከመንፈስ ቅዱስ አንጻር የተለየ ነገር አለ መንፈስ ቅዱስ ስጋን አለበሰም ወይም ሰው አልሆነም አብም ስጋን አለበሰም ሰው አልሆነም ብቻኛው ልዩነት ያለችው ቦታ ክርስቶስ ኢየሱስ ከ2000 ዓመት በፊት ሰው ሆኖ ሲመጣ ልዩነት የተፈጠረው ኢየሱስ ክርስቶስ ጋር ነው እዛሽ ጋር ሲመጣ አብ ከኔ ይበልጣል አለ ለምን ሲባል እግዚአብሔር የስጋ ለባሽ ሁሉ አምላክ ስለሆነ መጽሐፍ ቅዱሳችን ደጋግሞ የሚናገረው ያንን ስለሆነ ኢየሱስ የስጋ ለባሽ ሁሉ አምላክ ነው ስለዚህ ኢየሱስ ክርስቶስ ስጋ ለብሷል ስለዚህ አባቱ ባይ ዲፎልት አምላኩ ይሆናል ማለት ነው አምላኩ ይሆናል ምን ስለሆነ ከአብና ከመንፈስ ቅዱስ አንጻር ኢየሱስ ክርስቶስ መሃል ላይ ያለው ስም ሆኗል ስጋ ሆኗል ወይም ሰው ሆኗል እሱ ስለዚህ ለአብ የምንናገረውና ለመንፈስ ቅዱስ የምንናገረውን ስጋ ካለመልበስ አንጻር ለኢየሱስ ክርስቶስ አንናገርም ነው ለምን ዲፍረንት የሆነ ነገር ሃፕን ስላደረገ ለየት ያለ ነገር አሁን ኢየሱስ ክርስቶስ ላይ ስለመጣ ነገር ግን ስጋ ከመልበሱ በፊት ያለውን ያወራን ከሆነ ኢተርናል ማንነቱን ዘላለማዊ ማንነቱን ያወራን ከሆነ በምንም መበላለጥ የለም መተናነስም የለም ግን ስጋ ሲለብስ ስጋ ለባሽ ከእግዚአብሔር በታች ነው ኢየሱስ ክርስቶስም ስጋን ሲለብስ በዛ አስፔክት አድርገን ወይም ሰውነትን አስፔክት አድርገን ስናወራ አሁን ራሱን አዋርዶ መጥቷል ራሱን ባሪያ አድርጎ መጥቷል ታዛዥ ሆኖ መጥቷል ስለዚህ አባቴ ይበልጣል ከኔ ማለት ይችላል ለምን እያወራ ያለው በመለኮት አስፔክት ሳይሆን በለበሰው በሰውነት አስፔክት እያወራ ስላለ እሺ አማኔ በጣም ነው ማመሰግነው በዛው በቃ አንተ እቺን ሐሳብ ተቋጭልኛለህ ማቴዎስ አንዴ ግባልኝ እስቲ ማቴዎስ 12:15 ሷን አብራርተልኝ እቺን ሐሳቤ ሌላ የለኝ 12:6
አንድ ሐሳብ ልጨምርልኝ 12:15 ፕሊዝ። እኔ አንተ እንድትረዳ በጣም ውስጤ አንዴ አማኒ ያነበብክ ጠብቅና አንድ እንትን 12 ታውጣለንም እዚሁ ጋር 12 ስንት ነው? 12:15 ኢየሱስም አውቆ ከዚያ ተቀበለ፣ ብዙ ሰዎችም ተከተሉት፣ ሁሉንም ፈወሳቸው፣ እንዳይገልጡትም አዘዛቸው ሚል ነው ያለው ማቴዎስ 12:12 ላይ። ኦኬ 12:15 አይደል? አዎ 15 ላይ ይሄ ነው ያለው። ምን የሚለውን ሐሳብ ነው ንገረኝ፣ እኔ አውጣዋለሁ። ሐሳቡን ንገረው ፎድ፣ ሐሳቡን ንገረኝ፣ እኔ አውጣዋለሁ። እኔ ላምብለት ቁጥር 16 ያለውን ፈልጎ ከሆነ በነቢዩ በኢሳያስ የተባለ ይፈጸም ዘንድ ቆይ ቆይ እሱ ይናገር ማሚ ሐሳቡ ምናልባት ሐሳቡን ከነገረ ወጥቷል። አይ ቲንክ ባትሪ ዘግቶበታል። ሌላ ሙስሊም እናስገባ። ጆን ሼክ ኡል ኢስላም ኢብኑ ተይሚያ እንኳን ደህና መጣ። ያቤት ሙስሊም ነህ? ኑርንም አስገባ። ኦኬ ቴንክ ዩ ኑር ሰላም ነው? ሄሎ ኑር፣ ሰላም ሰላም። እንዴት አመሻችሁ? አይሰማም? ያኛ ለአንተ ይሰማኝ ነው። ኦኬ ይሰማ። እንዴት ነው? ሙስሊም ና ኑር ይላል። ያው ሙስሊም ብትሆን ነው። ከጎን ደግሞ ብርሃን ያምራኛ። ኦኬ ያወራን የነበርንበትን ሀሳብ ሰምተሃል? ያው ከልዩ ጋር እያወራችሁበት ያለው ነው የሰማሁት። ኦኬ ኦኬ። እንትን ጥያቄ ፈጣሪ ለምን ፈለገ ግን? ስለ ግልጽ በሆነ መንገድ ለምን አምላክነትን እንድንረዳ አልፈለገ ያደርገን አልቻለም? አንድ ውስብስብ በሆነ መንገድ እንድንረዳው ከሚያደርገን ይልቅ ለምን ግልጽ በሆነ መንገድ ለምን እንድንረዳው አላደረገም? ይህ ጥያቄ እንደ ጥያቄ ስለተነሳብኝ ነው። ኑር፣ ምኑ ውስብስብ እንደሆነብህ አልገባኝም። የኢየሱስ ጌትነት ማለት ነው። የኢየሱስ ጌትነት ግልጽ በሆነ መንገድ ለምን ሊቀመጥ አልቻለም ነው? ተቀምጧል። እሺ፣ ግልጽ በሆነ መንገድ ማለት ቃል በጽሁፍ መልክ ፈልገ ነው። ኢየሱስ ማለት ነው። አዎ ኢየሱስ ክርስቶስ እኔ ጌታና መምህር ትሉኛላችሁ ነኝና ትክክል ብላችኋል ይላል አይደለ? ጌታ ትሉኛላችሁ ትክክል ነው ያላችሁት ብሏል። ጌታ ትሉኛላችሁ ትክክል ነው ሲያታ ኢየሱስ ይመከታ ዮሐንስ ወንጌል ምዕራፍ 13 ከቁጥር ዮሐንስ ወንጌል ምዕራፍ 13 ከቁጥር 13 ላይ ይሄው እንደዚህ ይላል፣ እናንተ መምህርና ጌታ ትሉኛላችሁ እንዲሁ ነኝና መልካም ትላላችሁ አለ። አዎ ነኝና ትክክል ትላላችሁ ብሏል። ሌላ ቦታ ላይ ደግሞ ጌታዬና አምላኬ ሁላ ብለውታል። ዮሐንስ ወንጌል ምዕራፍ 20 ላይ ብንሄድ ቶማስ ጌታዬና አምላኬ ብሎታል። ከዛ ኢየሱስ ምን አለው? አንተ እኮ ስላየኸኝ ነው ያመንከው፣ ሳያዩ የሚያምኑ ብፁዓን ናቸው ብሎ ስለኛ ተናገረ። እኛ በአይናችን ሳናይ በእጃችን ሳንዳስሰው ጌታና አምላክ ነው እንላለን፣ ብፁዓን ነን። ቶማስ ግን እዛው ቆሞ በእጁ አይቶ ዳሶት ከእሱ ጋር አብሮ ኖሮ ነው ያመነው። ስለዚህ ጌታና አምላክ ተብሏል ኢየሱስ ነኝም ብሏል። አሁን ግን ይሄ ስጋ መልበሱ ከጌትነት መንፈስ አያወጣውም ጌታ ከሚባለው እንትን። ቴንክ ዩ ኑርዬ። አዎ ቅድም ባይዞ ለፏል ልናገር የነበረው ነገር ይሄንን ነው ኑርዬ። አሁን አንድ ነገር እንድትረዱ እፈልጋለሁ ኑር፣ በተቻለ መጠን ሲሪየስሊ በደንብ ልትሰማኝ ሞክር። ትንሽ ውስብስብ ሊል ይችላል። ክርስቲያኖች በደንብ ደጋግመው ካልሰሙት አይገባቸውም። አንተ ሙስሊም ስለሆንክ ትንሽ ምሳሌው ሊገባ ይችላል። ወደ ነቢዩ ወረደው በጅብሪል አማካኝነት በጅብሪል አማካኝነት በነቢዩ ላይ ወረደ። ከዛ ተጻፈ ትላላቸው የተጻፈው መጽሐፍ ወይም እኛ እጅ አሁን እኔ ቤት ያለው 3-4 ቁርአን እንደ ማንኛውም መጽሐፍ በማተሚያ ቤት ነው አይደል የታተመው?
ግን መለኮታዊ ቃልነቱን ይሽራል። እንደ አንተ ነው ለአው ለኔ መለኮታዊ ቃል ሆኖ ሳይሆን አንተ እንደ ሙስሊም ስታስበው ፕሪንተር ቤት ገብቶ ህትመት ቤት አልፎ ወጥቶ መታተሙ መለኮታዊ ቃልነቱን ዝቅ ያደርጋል። የሳ ሽንት ቤት ብትለው ይገባል። ይቆዩ ሰዎች ያበላሽውታል። ግን ስቲል ሆኖም ግን የፈጣሪ ቃልነቱ ላይ ጥርጣሬ አይኖርህም። የፈጣሪ ቃልነት ኳሊቲው አይወርድብህም አይደለ? ደሴም ነገር ነው። እዚህም በቃ ክርስቶስ በሰማይ ነበረ። በኔና ልክ እንደኔና እንዳንተ በሰው ተክለ ሰውነት ለብሶ እጅና እግር ይዞ መጣ፣ ተወልዶ ከድንግል ማርያም። አምላካዊ ማንነቱ ላይ የሚመጣ ምንም ለውጥ የለም። ኳሊቲው አይቀንስም። በልስማኝ አለምሳሌ ቃሉ ነው። አሁን ቁርአን ብትለኝ ያላህን ቃል ነው። ቃሉ ነው እየደመደመ ያወርደው ራሱ ስጋ መንፈስ ስጋ ለብሶ ወረደ ከምትለው ጋር አይጠረስም። ስለ ለምሳሌ ማለት ነው አላህ ለምሳሌ ያኛው መልእክቱን ቃሉ ላከልን እንጂ ራሱ ወርዶ ተሰቃይቶ ራሱ ተደርጎ አዋርዶ እንትላ አላደረገም። ኑሪ እኔ አላማ የኔ የምሳሌው ዓላማ ኑሪ የምንድን መሰለህ፣ ኳሊቲውን ሊቀንስ የማይችል የተባለለት የአላህ ቃል ኳሊቲውን ሊቀንስ በሚችል በወረቀት ሰፍሮ እጅ ላይ ከሆነ ይሲ በኳሊቲው መቀነስ አለመቀነስ ማትደራደርበት የአላህ ቃል የሚባል ነገር አለ። ስቲል ግን ኳሊቲውን ሊቀንስና ሊበላሽ በሚችል በሰው ሰራሽ ወረቀት ውስጥ ሰፍሮ መጣ እጅ ላይ ቁጭ አለ። ስቲል ኳሊቲው አይቀንስም። ምሳሌውን የግድ አንድ አይነት ነው እያልኩ አይደለም። የግድ በሰው ስጋ መምጣት አለበት እያልኩ አይደለም። ተመሳሳይ ነው። ኢየሱስ ክርስቶስ ከመወለዱ በፊት በሰማይ ቢኖርም ግን ሊደክም በሚችል ሊርበው በሚችል በስጋ ቢመጣ ማንነቱ ላይ የሚመጣ ለውጥ የለም። የማንነት ለውጥ አያደርግም። ግን የሰውን ባህሪ የሰው ስጋ ዘ ለምሳሌ ሌላ ምሳሌ ምናልባት ልጨምርልህ። ጅብሪል ወደ መርያም ሲመጣ በሰው ነው አይደል የተመሰለላት? መላእክት እንደ የሰው ቅርጽ ነው እንዲያላቸው ተክለ ሰውነት አይደለም። እነሱ ፍጥረት ስለሆኑ ከፈጣሪ ጋር ይገባኛል እኮ። አሁን ልክ ምሳሌ ሰጠኝ የሞከኝ ነው። ግን ልክ አሁን ጅብሪል ምትለው ፍጥረት ነው። ፍጥረትን ለምሳሌ ብትለኝ እሺ ቆይ ይሁን። እሺ አሁን ለምሳሌ ምሳሌ ሰጠኝ፣ ግን ሁሉ ነገር ለምን አስፈለገ? አሁን ለምሳሌ ፈጣሪ ነው ኑርዬ፣ ለምን አስፈለገው ላይ እንመጣለን። ግን እኔ እንድትረዳ የፈለግኩት ከዚህ ከሰው ዓለም ውስጥ ያልሆኑ አካላት እቺ እንግዲህ አዶ ነው። ዝም ብለህ ጎግል ላይ ሰርች ብታደርግ ጋላክሲስ ብለህ ሰርች ብታደርግ ከዛ ሶላር ሲስተም ምናምን ምናምን ብለህ የእኛን ሶላር ሲስተም ምናምን ብትመለከት የእኛ ምድር ባይዞ የጤፍ ቅንጣት የምታክል ነች። እና አንተን አሁን የጤፍ ቅንጣት ላይ ቁም ብልህ ጤፍ አንድ ፍሬ ጤፍ ላይ ትቆማለህ? አትቆምማ። ታዲያ ይሄ ሂውጅ የሆኑ ከዚህ ከኛ ዓለም በጣም ግዙፍ የሆኑ ከአእምሯችን በላይ የሆኑ አካላት ለምሳሌ መላእክት ተልከው ወደ እኛ ዓለም ሲመጡ ለእኛ ዓለም በሚመጥን ሳይዝ መምጣት አለባቸው። ስለዚህ በሰው ተክለ ሰውነት ይመጣሉ። የሆነ ጊዜ ላይ በብሉይ ኪዳን መላእክት ኢቭን እግዚአብሔር በብሉይ ኪዳንም እኮ ባይዞዬ በተደጋጋሚ አማኔንም በደንብ ሊያስረዳ ክፍሎችን ያወጣ ሊያወራህ ይችላል። በብሉይ ኪዳን እግዚአብሔር ራሱ እኮ መጥቶ ያውቃል ወደ ምድር በእስልምና በእሳት ውስጥ ሆኖ ሙሳን አናግሮታል። ስለዚህ ወደዚህ ዓለም ሲመጣ ለዚህ ዓለም በሚመጥን ሳይዝ መምጣት ስላለበት መላእክት እንደዛ መሆን ከቻሉ መላእክትን የፈጠረው ኢየሱስ ደግሞ በሰው ሳይዝ መጥቶ ማድረግ የፈለገውን ነገር በምድር ላይ አድርጎ መሄድ አያቅተውም። ማንነቱ ላይ የኳሊቲ መቀነስ አያመጣም። ስለዚህ እያልኩ ያለሁት ምንድን ነው፣ እግዚአብሔር ራሱ መምጣት ስለፈለገ ብዙ ጊዜ መላእክትን ልኮ ራሱ ግን መምጣት ስለፈለገ ለአንዴና ለመጨረሻ ጊዜ ስጋ ለብሶ ከድንግል ማርያም ተወልዶ መጣ በምድር ላይ ለዚህ ምድር በሚመጥን ሳይዝ መምጣት ስለነበረበት አላማው ለምን አስፈለገ ይሄ ይህንን በደንብ እናወራለን። ግን አትሊስት በምድር ላይ በሰው ተክለ ሰውነት መመላለሱ የኳሊቲ
መቀነስ እንደማያመጣ ማንነቱ ላይ ለውጥ እንደማያመጣ እንድትረዳ ስለፈለኩ ነው። እና ማን ጨምሩ እዚህ ላይ ምናልባት ማሜ ኦር አማን አላችሁ? ከቻላችሁ እሺ አላ እሺ አማኔ ትችላለህ። ዞር ብዬ ነበር እና ቅድም እየሰማሁ ነበር፣ መሀል ላይ ተላልፈን ሳይሆን አይቀርም። ምን የሚለው ሀሳብ ነበረ? አዎ እንትን መለወጥ ምናምን የሚለው አናሎጂውን እየጠቀምክ ነበር እና ጥሩ አናሎጂ አምጥታል። ሶ የአላህ ቃል ላይ መለወጥ የለም። ኤንድ እንግዲህ ቃሉም ለዘላለም የነበረ እንደሆነ ታምናለህ አይደል ኑር? ስለዚህ እሱ በጅብሪል በኩል አድርጎ ወደ ሙሐመድ መጣ፣ እሱ አባዎቹ ምናምን ጻፉት። ስለዚህ ምድር ላይ ያለው በኮፒ ያው የተሰበሰበበትን መንገድ አይ ነው አይ ቲንክ የምታውቀው ይመስለኛል። ለምሳሌ አጥንት ላይ ይጻፍ ነበር፣ ድንጋይ ላይ ይጻፍ ነበር፣ ቅጠል ላይ ይጻፍ ነበር ምናምን። ከዛ አላ ነው እንግዲህ ኮምፓይልድ ሆኖ የመጣው። የቱ ሲባል ከዘላለም የነበረው ማለት ነው። ሶ በሚበጣጠስ ቅጠል ላይ መስፈሩ እዛ ጋር ከዘላለም የነበረውን ነገር አይለውጠውም ነው ፖይንቱ፣ አይለውጠውም። ልክ እንደዛ የእግዚአብሔር ቃል የሆነ ኢየሱስ ክርስቶስ አካላዊ ቃል ወደ ምድር መምጣቱ ያንን ቀድሞ የነበረውን ኢሴንስ መተው ነው ወይም ቀድሞ የነበረውን ማንነት ያንን መቀየር ነው የሚል ትርጉም የለውም ነው ማሜ እያለ የነበረው። በእናንተም ዘንድ ምሳሌውን ለማምጣት የሚመች አይነት ነገር አለ፣ የእኛን ለማስረዳት እናንተ ጋር ያለ ጥሩ አናሎጂ አለ። ስለዚህ ያ ወደ ወረቀት መገልበጡ እዛ እንግዲህ አይ ዶንት ቲንክ በወረቀት ላይ ተጽፏል ብዬ አላስብም። ወረቀት ፍጥረት ውስጥ ወረቀት ያው ፍጥረት ውስጥ ካል ከእንጨት ነው አይደል የሚሰራው ወረቀት። ስለዚህ ከእንጨት ነው የሚሰራው፣ እንጨት ደግሞ ፍጥረት ነው። በቀናት ውስጥ እንግዲህ በስድስት ቀናት ውስጥ ከተፈጠሩት ነገሮች ላይ የሚሰራ ነው ወረቀት። እነሱ ነገሮች ሳይፈጠሩ በፊት ግን ኦልሬዲ ያ የአላህ ቃል የተባለው ነበር ነው ፖይንቱ። ነገር ግን ወደ ፍጥረቱ ገባ፣ ወደ ፍጥረቱ ገባ። እዛ ጋር ያለው ከዘላለም ነበር የተባለው እንትኑ ሳይቀየር ማለት ነው፣ ኔቸሩ ሳይቀየር ምንድነው መልእክቱ ሳይቀየር፣ ነገር ግን ያ የሚጻፍበት ሚዲየሙ ብቻ ተቀይሮ እዚህ እጃችን ላይ ያለ ነው። ሶ ያንን እንዴት እንረዳዋለን? እንግዲህ ኢየሱስ ክርስቶስ እኛ ከዘላለም ነበር ነው የምንለው፣ ቃልም ከእግዚአብሔር ጋር ነበረ ስለሚል ቃልም ስጋ ሆነ የተባለው ልክ ያላ ቃል ወደ ወረቀትነት መጣ ብለህ በምትረዳበት ሴንስ ያ ከዘላለም የነበረው ቃል ደን አካል ለበሰ ደን ሰው ሆነ ነው። ሰው ከሆነ በኋላ ግን የምናወራቸው ነገሮች አሉ፣ የምናወራቸው ነገሮች አሉ። ያ ያላ ቃል ሊፋቅ ሊደመሰስ ሊጠፋ የማይችለው ምንም እዚህ ጋር ለእንትን አይደለም ሞክ ምናምን ለማድረግ አይደለም ኑር፣ እየተማማርን ስለሆነ እንግዲህ አንድ አያ የተጻፈበት የቁርአን አያ የተጻፈበትን ፍየል በልቷል የሚል አለ አይደለ? የምታውቀው ያኛውን ግን ፍየል አይበላውም አይደለ? ላይ ያለውን አይበላውም አይነካውም። ወረቀት ያው የጻፈበትን ወረቀት ኖርማል ወረቀት ሳይሆን አይ ቲንክ ቅጠል ላይ ነው፣ ወረቀት ላይ ሳይሆን ቅጠል ላይ ነው ተጽፎ የነበረው። ፍየሏ ቅጠል አገኘው ብላ በላች፣ እዛ ላይ ኦልሬዲ የተጻፈ ነገር ነበር ነው። ስለዚህ ልክ እንደዛው በእኛ ጋር ስትመጣ ያ ዘላለማዊ ቃል አካላዊ ቃል ኢየሱስ ክርስቶስ ስጋን ሲለብስ፣ ስጋ ደግሞ የሚሞት ነው። ስለዚህ ሞተ። ሞተ ስንል ግን ኦልሬዲ ከኋላ የነበረው ኔቸር ከኋላ የነበረው ከዘላለም የነበረው ያ ሪያሊቲ ተቀየረ ማለት ግን አይደለም። ልክ የቁርአኑን እንትን ቅጠል ላይ ተጽፎ የነበረውን ፍየሏ ስትበላ እላይ ያለውም እንደማይቀየር ኦር ኦሪጂናል ኢንቲቲው እንደማይቀየር ለማለት ነው። እና ያው ጌታችን ይባረክ እንግዲህ ምሳሌ ለመስጠት የሚመች ነገር በእናንተ ታሪኩ ስለተቀመጠ ማለት ነው። ማም ይቀጥልእንደመማማር እንሰደውና ለጠቅላላ እውቀት ነው። እኔ እንዲህ ማም ነገር አለም ማወቅ ማወቅ ሁለተኛውን ጥያቄን አድሬስ እናድርግና ምናልባት ከስርም ሌሎች ሙስሊሞች ስላሉ ለእነሱ ምድል እንሰጣለን። ሁለተኛው ጥያቄ ለምን አስፈለገ ይሄ ሁሉ ነው አይደለ? ማምዬ፣ ከዛ በፊት ምሳሌውን እኔ አንድ ምሳሌ ልድገምለት። ለምሳሌ ኢየሱስ ክርስቶስ አምላክ ሰው ሆኖ
በመስቀል ላይ ሞት ሲባል ያለፈው መለኮታዊነቱ ዘላለማዊ ነው አይቀየርም የሚል አማና አንስቶ ነበር። ለምሳሌ አንድ መልአክ ወደ ሙሴ መጥቶ ነበር በእነሱ አስተብሮ ገዛ ያ መልአክ እንግዲህ የተገለጠው በሰው ስለነበረ ሙሴ በጥፊ ሲመታው አይኑ ጠፍቶ ነበር። አይኑ መጥቶት ነበር በጥፊ አይኑም ጠፍቶ ነበር። ግን የሚገርመው ነገር ወደ አላህ ሲመለስ አይኑ ተመልሷል። ምክንያቱም መልአክ አይኑ በጥፊ ስለማይጠፋ ሰውነቱ ግን በጥፊ ሲመታ አይኑ ጠፍቷል። ስለዚህ ምን ማለት ነው? መልአክ በሰውነት ሲገለጥ ሰውን መልአክም ስለሚሆን ሁለቱንም ባህሪ ስለሚኖረው የሰውነት ባህሪውን ግን በጥፊ ሲመታው እንደዚሁ ለመጥፋት ችሏል ማለት ነው። ያ ማለት መልአክነቱ ይቀራል ማለት አይደለም ሰውነቱ ሲመታ። እና እነዚህ አይነት ምሳሌዎች እስልምና ላይም አሉ። መሐመድ ፊት መጥቶ የተቀመጠው መልአክ ጥቁር ጸጉር ነበረው፣ እግሩን አጣጥፎ ነበር የተቀመጠው። መሐመድ ፊት እንግዲህ እዛ ሲሆን ማን ነው ይሄ ሲላ ይሄ ሰውዬ ማን ነው ሲላቸው አናቅም ስሉት፣ እሱ ግን ጅብሪል ነው አላቸው። የቱ ሰውዬ? መሐመድ ፊት ተቀምጦ ጥቁር ጸጉር ያለው እግሩን አጣጥፎ የሚቀመጥ ምናምን መልአክን የት ነበረ? ክንፎቹ ብቻ እንግዲህ ትልቅ የሆኑ ነበሩ። ስለዚህ እንደዚህ ያሉ ምሳሌዎች እስልምና ውስጥ ያሉ እነሱንም በደንብ ካጤንካቸው ይገባሃል ለማለት ነው። ይችን ለመጨመር ምን አለ መሰላችሁ፣ አሁን እናንተ እየሰጣችኝ ያላችሁ እንዳለ የፍጥረት ሆነብኝ ምሳሌ ማለት ነው። ለምሳሌ አሁን እኔ ገብርኤል ምንም ቢሆን እንትን አይደለም አልደነቅም፣ ፍጥረት ስለሆነ ማለት ነው። አምላክ የሰጠው የራሱ የሆነ ችሎታ አለ። ግን አሁን ዋናው የዚህ ፈጣሪ የሆነ አካል ችሎታን የሰጠ እሱ አይችልም ብለህ ነው የምታስበው? ምክንያቱም ምን መሰለህ፣ ጅብሪል አይደለም 600 ክንፍ አለው። ክንፎቹ አንዱ ክንፉ ብቻ ፀሐይን ማውረድ የሚችል ነው። የት ሄደ ያ ክንፉ? ይሄ አሁን ጅብሪል አላህ ማለት ነው። ጅብሪል የሰጠው እራሱን የቻለ እንትን አለ፣ ችሎታ አለው። አላህ ችሎታ የለውም ያፈቶ ሲያበቃ ለሱ ክብር ይገባዋል ነው። አሁን ለምሳሌ እንትን ዝቅ አደረጋችሁት እንዳይሆን ሳይሆን ኢየሱስ አሁን ለምሳሌ በአምላክነት ደረጃ እየው እኔ በፈጠርኩት እሱ በፈጠረው ፍጡር መደብደቡ መንገላተቱ ፌር ነው? ስለ ኖርማል ሆነ አንግል እኮ አሁን ለምሳሌ ለእኔ ግልጽ ይዋልናል ለመሰለ ቅድም ተረድተህ ከሆነ መልአኩ በጥፊ ሲመታ የተመታው መልአኩ ሳይሆን ሰውነቱ ነው ብለን ነበር አይደለ? ቅድም ጅብሪል ማነው አንድ መልአክ ወደ ሙሳ መጥቶ ነበር በጥፊ ሲመታው፣ በጥፊ የመታው የሰውነት አይኑ እንጂ የመልአክነት አይኑ በጥፊ አይመታም። ስለዚህ መልአኩ ፍጥረት አለ ነው? ፍጥረት መሆኑ አይደለም። ይኸውልህ ፍጥረት መሆኑ ሳይሆን አሁን መልአክ በጥፊ አይመታም፣ ግን በጥፊ የተመታው ሰውነት ስላለበት ነው። ስለዚህ ኢየሱስ ክርስቶስ አምላክነቱ በጥፊ አይመታ፣ የሚመታው ሰውነት ስላለበት ነው። አየህ? ስለዚህ አሁን አንተ ምን እያልክ ነው? በፈጠረው ፍጡር ተመቷል ስትል መለኮትነቱ ሰውነት ባይኖረው መመታት አይችልም። ስለዚህ ምን እያወራንህ ነው ያለ ነው? አምላክ ሁሉም ማድረግ ይችላል። ሰውነትን ገንዘቡ አድርጎ የሚመታበት ሰውነት አዘጋጀ። ቆይ ስማኝ፣ የሚመታበት ሰውነት አዘጋጅ። ያ ማለት አንሷል ማለት አይደለም። አሁን ችግሩ ምን መሰለ፣ አንድ አካል ሲጠጋህ ሰውነትን ገንዘብ አድርጎ በሰውነት ተገልጦ ሰውነቱ እየተደበደበ ሰውነቱ እየተመታ ወደ አንተ ቀረበ ማለት አንሷል ማለት አይደለም። ቅድም እኮ አላነሰምም፣ አልተለወጠምም፣ አልተቀየረምም፣ ግን ሰውነትን ገንዘቡ አደረገ ና ያልንህ። ይህን ምሳሌ የሰጠን የመላኩን ያነሳሁልህ፣ መላክ በጥፊ ልትመታው አትችልም መቼም ቢሆን ግን በጥፊ መምታት የቻለው አይኑ መጥፋት የቻለው ሰውነትን ገንዘቡ ስላደረገ ነው። አየህ፣ በጥፊ ስትለው መልአኩን አታገኙ በዛችው እንትመለስልኝ ማለት ነው። ኢየሱስ በሚገርፉት በሚመቱ ሰዓት ማለት ነው በሲቃ ድምፅ ጌታ ሆይ ጌታ የሚያደርጉትን አያውቁም እና ይቅር በላቸው። ያ ማለት ምንድን ነው? ህመሙን እንዴት ነው ህመሙን ስለ የህመሙ ስሜት አለው ያ ሰውነት ማለት ኦኬ። ሰውነት ስሜት እኮ ይኸውልህ፣ ሰውነት አሳቢ ልጨርስና በዛች ትጨርስልኛለ። ይህንን መልእክት አሁን ለጌታው ነው እየጮህ ያለው፣ ጌታ ጌታ የሚሰሩትን አያውቁም እና ይቅር በላቸው። ይሄኛው የራሱ በፈጠረው አካል ጌታ እየተደበደበ
ጌታ ደግሞ ወደ ሌላ አካል ወደ ሌላኛው ጌታ የሚቸገልጽ አድርግልኝ። እንዴት ለምን እንዲጸልይ ወዴት ነው እየጸለየ? ቅድም ጀምሬ እኮ እየነገርኩ ነው። ቅድም ጀምሬ በተደጋጋሚ ምነግር አንተ በፈጠረው እንዴት ይመታል የሚለውን ብቻ ነው የምትታየው። ሰውነት ገንዘብ አድርጎ ሰውነት ስልህ ቦዲ ማለት አይደለም፣ ስሜት ፍቃድ ያለው ልክ እንደኛ ያለውን ሰውነት ገንዘቡ አድርጓል። ያ ሰውነት ነው በጥፊ የተመታው፣ ያ ሰውነት ነው የተገረፈ፣ ያ ሰውነት ነው። ምክንያቱም ያ ሰውነት በሌለበት አምላክን ቀጥታ መምጣት ስለማትችል፣ ለዚህ ደግሞ ምሳሌ ሰጠው። ተረድተህ ከሆነ ጌታ ያን አምላክ አምላክ የሚለው ቃል ደግሞ የተጠቀመው ለምንድን ነው? ኢየሱስ ሰውም ስለሆነ አየ፣ ሰውነትን ገንዘቡ አድርጓል። ቅድም እኮ ብያለሁ፣ መላክ በጥፊ አትመታውም። በጥፊ መላኩን መምታት የቻለው ሙሴ ሰውነትን ስለወሰደ ነው። ሰውነት ስልህ ሰው መሆን ስለቻለ ነው። ይሄ ስሜት ፍቃድ ያለው አፍንጫ፣ አይን፣ ጆሮ ያለው ሰውነትን ገንዘቡ አድርጎ ስለወሰደ ለዛ ነው በጥፊ ሲመታ አይኑ መጥፋት የቻለው እንጂ መላክ እኮ በጥፊ መታ አይኑን ልታጠፋው አትችልም። ይኸው ሰውነት ገንዘቡ አድርጓል። ደጋግመን ደጋግመን ያንን እየነገርን ያችን ሰውነት ገንዘብ አድርጓል የምትለው በሰውነቱ አምላኬ አምላኬ፣ ቆይ ቆይ ስማኝ፣ በሰውነቱ አምላኬ አምላኬ አለ ስንልህ ሰውነቷን ትረሳትና ቀጥታ ወደ አምላክነቱ ነው የምትሄደው። ለምን እሱን ታደርጋለህ? እየነገርንህን የሰውነቱን ባህሪ እየነገርንህ እሷን ሚስ ለምን ታደርጋታለህ ነው። ቆይ አይ እንትን እኔ አሁን ለምሳሌ የፍጣሪ ፍጥረት ነኝ። አላዋቂ መሆንን ያውቃል ጠንቅቆ ማለት ነው። እኔ በምረዳውና ለእኔ ግልጽ በሆነ መንገድ ለምሳሌ አንድን ሰው እናንተ አሁን ስላመናችሁ ወይ ደግሞ ውስጡ ስለጠለቃችሁ ሊሆን ይችላል። እኔ አማኝ አይደለሁም። እንደናንተ እንድረዳ ለምን ለእኔ ግልጽ አልሆነልኝም? እናንተ ምታዙ ይህ ልመልስለት ማሜና ልጨርስ። ኑርዬ ኑርዬ በደንብ ስማኝ። ታዲያ የአንተ አላህ ለኛ ለምን ግልጽ አልሆነም? በተቃራኒው ማሰብ አለብህ እኮ እኛም እኮ ግልጽ ስላልሆነ ቆይ ሰማኝ፣ መጀመሪያ ሰማኝ። ውስብስብ ስለሆነ ስለማይገባ ትክክል ስላልሆነ ነው እኮ እኛም ያልተቀበልነው። አሁን በተቃራኒውም አንተ እያልክ ነው። አሁን እየተረዳዳን አለ ማለት ነው። አሁን በሌላ አንግል እናንተን በማየት በጌትነቱ አለም ጥያቄ የሚፈጥርብህ በእርግጠኝነት ብዬ ማወ ማለት ነው። በጌትነቱ ነው ጥያቄ የሚፈጠርብን። ክርክሩን ተወውና ማለት ነው ቢገባን እኮ ወደ አንተ እንመጣ ነበር። ችግር ስላለበት ውስብስብ ስለሆነ አምላክነቱ ፍጡርነቱ ስለማይለይ የፍጡርነት ባህሪ ስለምናይበት ከአምላክ የሚጠበቅ ነገር ያልሆነ ነገር ስለምናይበት ባህሪው የፍጡር ስለሆነ ባህሪው አንዳንድ ጊዜ የሰይጣን ባህሪ ስለተላበሰ እንዲህ ያሉ ባህሪያቶች ስላሉበት ነው የማንቀበለው። ለምን ታዲያ ለእኛ ግልጽ ማድረግ አልቻለም አላህ ስንልህ እኛ መረዳት አልተፈለጋችሁም ነው የምትለን። ልክ እንደዛው እኛ ቦታ ሆነም ስታየው ደግሞ አንተ መረዳት ስላልፈለግ ነው። ቆይ ስማኝ፣ አንተ መረዳት ስቆይ ልጨርስልህና ተማኝ። በራስ በሁለታችንም ጫማ አድርገህ ነው ማሰብ ያለብህ። አንተ ክርስትናን እያስረዳን አሁን እንኳን የመረዳት አልፈለግም። የሰውነት ባህሪውን እያስረዳ ሩጠን ወደ አምላክነት ላውራ። ቆይ ልጨርስልህ በተቻለኝ አቅም ግን ለመረዳት እየሞከርኩ ነው፣ እንድትረዱኝ ነው። እኔ እኮ አልሞከርክም አላልኩም ኑርዬ፣ የተረዳ አልሞከርክም የማለት ሳይሆን ልትረዳ ያልሞከርክበትን በሌላ ጎን ላሳይ እየሞከርክ ነው። ልክ ነው እየጠየከን ስለሆነ፣ በሌላ በኩል ደግሞ አንድ ማሳ መስማት የማትፈልጋት የምትመስል ስነግርህ እየነጠረች የምትመለስ አንድ ድምፅ አለች። እሷም ኢየሱስ ክርስቶስ በሰውነቱ ብዬ ስልህ ትረሳት እና እሷን አምላክ ከሆነ የምትለዋን ሁልጊዜ የምታፍ ላይ የምትመጣልህ ማለት ነው። ስለዚህ እኛ ደግሞ ኢየሱስ ክርስቶስ ሰውም ሆኖ በሰውነቱ ልክ የመላኩንም እየነገርኩ በጥፊ ሲመታ መላኩ የተመታው ሰውነቱ ነው፣ ግን መላክ ነው። መላክ ደግሞ አይኑ አይጠፋም፣ በጥፊ ሊመታም አይችልም። በጥፊ የማይመታው በጥፊ ተመቶ አይኑ የማይጠፋው መልአክ ወደ ምድር ሲመጣ ሰውነትን ገንዘቡ ስላደረገ በጥፊ ሲመጣ አይኑ ጠፋ። አይኑ የጠፋው የሰውነቱ ነው። ልክ ኢየሱስ ክርስቶስ አምላክ ነው፣ በሰውነቱ ሲመጣ ሰውነቱ ነው የተመታው። አየህ፣ በሰውነቱ ነው የተሰማው። ሰውነቱን ነው ማገኝ በጥፊ የሚያገኙት፣ በግርፊያ ሲገርፉ ሰውነቱን ነው የሚያገኙት እያልኩህ ያችን መስማት ከበደህ። ግን አሁን ምን እያልኩ ነው? መክበድ እኮ አለም እኮ አንተ አሁን ምሳሌ እየሰጠኝ ያለኸው
ይህ መልአክ ያልከው ፍጡር ነው። ፍጡር ደግሞ ፍጡርን ከፈጣሪ ጋር ላንጣጽ አልችልም ነው። እያወዳደርኩ እኮ አይደለም ወንድሜ፣ ሁለት አካላት በአንድ ጊዜ መኖራቸውን የሚያሳይ ሌላ ማስረጃ እየሰጠሁ ነው እንጂ እያመሳሰል አምላክ ፍጡር ነው እያልኩ አይደለም። ሁለት አካላት ለምሳሌ ፈጣሪና ሰውነት አንድ ላይ እንደሆነ፣ መልአክና አንድ ሰውነት እንደሆነ ምሳሌ እየሰጠሁ ምሳሌ አታውቅም? ምሳሌ ሰጥተው አያውቅም ሰው? ምሳሌ ስሰጥህ ለምሳሌ መልአክን በጥፊ መምታት አትችልም፣ ግን ሰውነት ሲወስድ በሰውነቱ ግን በጥፊ መታው። አምላክም ደግሞ አልኩ እኔ መልአክ ነው አላልኩም። አምላክ ሰውነትን ገንዘቡ ሲያደርግ በጥፊ ስትመታው ሰውነቱን ታገኘዋለህ። ልክ መልአኩ ሰውነትን ያ ሰውነት ግን ለአምላክ ተገቢው ነው ነው ተገቢ ያልሆነው ለምንድን ነው? በምን ሚዛን መዝን ሆኖ ተገቢ አይደለም ያልከው አንተ? የሰው ልጅ ወደ ምድር የመጣው ለምንድን ነው? የጠየቅኩህን በምን ሚዛን ነው ትክክል ሰው ገንዘብ ያደረገው? አሁን ፖይንቱ ወደ ሌላ ሆነዋል ማለት ነው። ምንድነው ፖይንቱ የሆነው? መጀመሪያ የጠየቃት ሁለተኛ ጥያቄ አለች። እሷም ለምን አስፈለገ ሁሉ ወደሚለው ነገር እየሄደች ነው ማለት ነው። ግን በመጀመሪያ እንግዲህ እኔም ማሜም በተደጋጋሚ አማንም ለመናገር የሞከርነው ነገር ምንድን ኖር መረዳት ያለብህ አምላክ በሰው ስጋ ወደ ምድር መምጣቱ ምንም አስጸያፊ ከባድ ነገር የሆነ ለመቀበል ከባድ ነገር አይደለም። ሲምፕል ነው። በአጭሩ ስንጠቀልለው የመላእኩንም ምሳሌ ያነሳ ነው፣ ቁርአንንም ያነሳ ነው። ምሳሌው ምን እንድትረዳ ነው? የምሳሌው ጭብጥ ምንድን ነው? በእኛ ዓለም ውስጥ የማይካተቱ ነገሮች፣ ከኛ ዓለም ውጭ የሆኑ ነገሮች ወደ እኛ ዓለም ለመግባት ሲፈልጉ ለእኛ ዓለም የሚመጥን ሳይዝ ይዘው ይመጣሉ የሚለውን እንድታውቅ ነው። ወደ እኛ ዓለም ከሚመጡ ነገሮች መሀል አንዱ አንተም እንደ ሙስሊም የምታምነው ቁርአን ከእኛ ዓለም አይደለም፣ ከእኛ ዓለም ውጭ ያለ ነገር ግን ወደ እኛ ዓለም ሲመጣ ግን በእኛ ዓለም በሚመጥን ሳይዝ መጣ። መላእክት በክርስትና በእስልምናም ተልከው ይመጣሉ። ሲመጡ ግን ለእኛ ዓለም በሚመጥን ሳይዝ ይመጣሉ። አሁን እስልምናና ክርስትናን የለየው እግዚአብሔር ራሱ በሰውነት ደግሞ ለዚህ ዓለም በሚመጥን መልኩ መጣ ነው የምንለው። የሚከብድ ነገር የለም። ለዚህ ዓለም በሚመጥን ሳይዝ መምጣት ይችላል። ለምሳሌ ወደ ሙሳ የመጣውን ቅድም ያነሳውልን የአላህን የራሱን እንነጋገር። በእሳት ውስጥ ሆኖ ሙሳን ያናገረው ማን ነው ብለህ ታስባለህ? ሙሳ እሳት እንዳየ ታውቃለህ አይደለ? በታሪክ ውስጥ ሙሳ እሳት አየ። ምንድን ነው ያየሁት ብሎ ሄደ። ከእሳት ውስጥ ተጠራ። ማን የተጠራው ከእሳት ውስጥ? ሙሳን ያናገረው ማን ነው? አላህን ማየት እንደሚፈልግ ነው። እንጃ ወደ የትኛውን ታሪክ የነገርክ እንደሆነ አላውቅም፣ ግን አላህን ማናገር ማየት እንደሚፈልግ ጠየቀው። ሱረቱን ነምል ላይ ሱረቱን ነምል ላይ ቁጥር 7 እና 8 ላይ ሙሳ ለቤተሰቦቹ እኔ እሳትን አየሁ ከእርሷ ወሬን አመጣላችኋለሁ ወይም ትሞቁ ዘንድ የተለኮሰ ችቦን አመጣላችኋለሁ ባለ ጊዜ አስታውስ ብሎ ይቀጥላል። ስለዚህ ሙሳ በተራራ ላይ እሳት አየ። ሲሄድ እዛ ውስጥ ለካ መገለጥ ሊመጣለት ነው። ለካ ቁጥር 8 ላይ በመጣም ጊዜ እንዲህ በማለት ተጠራ ይላል። እሳት ውስጥ ሆኖ አናገረው ነው ወይንት በእስልምና ደግሞ ታውቃላችሁ አላህን ያናገረ ማን ነው? ሙሴ ያው ሙሴ። ስለዚህ እሳት ውስጥ ሆኖ ከሙሴ ጋር ያወራው ማን ነው? አላህ ሙሴ እንዳወራው አውቃለሁ። ቴንክ ዩ በቃ ዳት ሲምፕል። ምንም ከባድ ነገር በታች ደግሞ ቆይ ማሜ እንደተረዳ ማለት ነው ሙሴ አላህ ማየት ፈልጎ ማለት ነው እንደማይችል ችግር የለም አለማየቱን ችግር የለም። በክርስትናም ባይዜ በእኛም እምነት እግዚአብሔርን በሙሉ ማንነቱ ማንም ሊያዩ አይችልም። ባይዜ ቁርአን ውስጥ ያለው ያ ክፍል በእስልምና ውስጥ ያለው ያ ሀሳብ ከመጽሐፍ ቅዱስ የተወሰደ ነው። እግዚአብሔርን አይቶ ማንም በህይወት ሊኖር አይችልም ይላል መጽሐፍ ቅዱስ። ስለዚህ ከዚህ የተወሰደ ነው፣ ሌላ አዲስ ነገር አይደለም። ስለዚህ እያልኩ ያለሁት ምንድን ነው የተወሰደው ላሳይ ስለዚህ ምን ማለት ነው? ለምሳሌ እሺ፣ ይሄንኛውን ሀዲስ ታውቃለህ? አላህ በሌሊቱ በሶስተኛው ክፍል
ከአርሹ ላይ ወደ ዝቅተኛው ሰማይ ይወርዳል የሚለውን ሀዲስ ታውቃለህ? የሚወልደው ግን ወንጀል አውጥተው ምንድን ነው ምህረትን የሚፈልጉ ባሪያዎቹን ምህረትን ለመለገስ ነው። ትክክል። ምህረትን ለመለገስ ነው የሚወርደው። ትክክል። እኔ ጥያቄ ምንድን ነው መሰለህ፣ አላህ ፍጥረት ውስጥ ይገባል ማለት ነው አይደል? አላህ ፍጥረት ውስጥ ይገባል ማለት ነው ማለት ፍጥረት ሲገባስለኝ ግልጽ አድርገው። ምክንያቱም ሰባት ሰማያትን አልፎ ነው ዝቅተኛው ሰማይ ጋር እዚህኛ አናታችን ጋር ወዳለው የሚመጣው። ስድስት ሰማያትን ተሻግሮ ነው። ሐዲሳት ምናልባት ሰምተው ያንብበ ከሆነ በእያንዳንዱ ሰማይ መካከል የአምስት መቶ ዓመት ልዩ ርቀት አለ። ስለዚህ ስድስት ሲባዛ በአምስት 350 ነው። ሶስት ስንት ነው? ስድስት ሲባዛ በአምስት መቶ ስንት ነው? 35000 ሚሊዮን ዓመታት ሊሆን ይችላል። ያንን ማለት ነው ያንን ዓመት ያንን ዓመት የሰከንድ ስራ ነው ግን ለማ ላላ ኦፍ ኮርስ። ስለዚህ አላህ ስለዚህ ተሻግሮ ስድስት ሰማያትን አልፎ ወደ ዝቅተኛው ሰማይ ይመጣል። ያ መምጣቱ ግን ምን መሰለህ ለእኛ ይልክ ማሚ ለእኛ ማለት ነው ለባሪዎቹ አለ ደካሞች ነንና በሆኒ በብርታት አላህ እንድናመልከው እንድንገዛው ምህረት እንድንከይለው ለእኛ ብርታት እንዲሆነ ነው። ይሄ ከንትሉ ጋር አሁን ከአምላክነቱም አወረድ ስልጣኑን ከማውረድ ጋር ተገናኘው። እኔ ቆይ ስልጣን ላወርድ አለም እኮ ኑሪ፣ እኔ ስልጣን ላወርድ ሳይሆን አላማዬ ስልጣኑን ላወርድ ሳይሆን የፈጠረው ፍጥረት ውስጥ ራሱ መልሶ የፈጠረው ፍጥረት ውስጥ ይገባል የሚል ጥያቄ ለመጠየቅ ነው። የፈጠረው ፍጥረት ማለት ሰማይና ሰማይ እሱ ፍጥረት ነው አይደል? የእጁ ስራ ነው፣ ራሱ ነው የፈጠረው አይደል? ነው አዎ ነው። ስለዚህ የፈጠረው ፍጥረት ውስጥ መልሶ ራሱ መግባት ይችላል። የፈጠረው ፍጥረት ውስጥ መግባት ይችላል ፈጥሮ ከዛ የፈጠረው ፍጥረት ውስጥ ራሱ። አሁን ለምሳሌ አንተ ቤት ሰርተህ የሰራው ቤት ውስጥ ትገባለህ አይደል? ስለዚህ አላህ ፍጥረት ፈጠረ፣ ሰማይን ፈጠረ፣ የፈጠረው ፍጥረት ውስጥ ገባ። መግባት እኮ አለም ይሄ መምጣት እኮ ነው። አሁን ለምሳሌ ሲመጣ አልፎ ነው የሚመጣው፣ ስድስቱን ሰማያት አልፎ ነው የሚመጣው። የሚገርማችሁ ነገር መክሊታችሁን ማትሰሩ ከሆነ ገነት አትገቡም በማለት ህዝቡን የፈንድ ሬዚንግ ሶርስ አድርገው ነው የሚጠቀሙት። ልክ እንደ ካቶሊኮች ገነት አትገቡም እስኪሉ ድረስ፣ ገነት አትገቡም እስኪሉ ድረስ። ይሄ ብቻ ሳይሆን አንድ በጣም የሚያሳዝን አንድ ነገር ልንገራችሁ። የአንድ ልጅ አንድ ልጅ ይሰስ እነሱ መድረኮቻቸውን ባይዘው መሰዊያ ነው የሚሉት፣ እኛ መድረክ የምንለው ተርሚኖሎጂያቸው ባይዘው ይሉ ከኛ ጋር ምንም አይገናኝም። መሰዊያ ላይ ቆሞ የሚያገለግል ልጅ ይታመማል እና ይታመምና በቃ ላይክ ለገንዘብ ሳፖርት እንዲያደርጉት ቤተሰቡ ይጠይቃል እና እምቢ አሉት ማለት ነው። ሳፖርት አናደርግም አሉት። ደን ፋይናሊ ምን አደረገ መሰላችሁ? ፋይናሊ ይሄ ልጅ ይወጣና እሱ ሳይሆን ጓደኞቹ ይወጡና ልመና ይጀምራሉ። ያው ልክ እዚህ አዲስ አበባ እንደሚደረገው መንገድ ላይ እንትን ይለው የለ ልክ እንደዛ በሶሻል ሚዲያ ይለምኑና ያሳክማሉ። የቤተ ክርስቲያኒቱ ቄሶች፣ አገልጋዮች ይህንን ልጅ ሊጠይቁ ይሄዱና ቤተሰቡ ምን ብለው እንዳስጠነቀቁ ታውቃላችሁ? ደግሞ ቤተ ክርስቲያን አልረዳችም ብላችሁ ስማችንን እንዳታጠፉ አስጠንቅቋቸው። ገብቷቸዋል? አስጠንቅቋቸው ይመለሳሉ ማለት ነው። ገንዘብ ይሰበሰባል፣ ነገር ግን ምንም የሚያደርጉት ነገር የለም። ኦኬ፣ እዚህ ገላን አጥቢያ ወደ ገላን አካባቢ የሆነም አንድ ተመሳሳይ ታሪክ አለ። አንድ አባት እንደዚሁ ቤተክርስቲያን፣ የሚገርማችሁ ነገር መሬት እንዲያገኙ ትልቅ ዋጋ የከፈለ አባት በጣም ብዙ ከረዳቸው በኋላ ሁለቱ ላይክ ይታመምና ኩላሊቱ ፌል ያደርጋል እና ሁለቱ ኩላሊቱ ፌል አድርጎ ዲያሊሲስ እየተሰራ ከቆየ በኋላ ታውቃላችሁ እንግዲህ ዲያሊሲስ ዊክሊ ነው አይደለ? ዊክሊ አይ ቲንክ ትዋይስ ነው መሰለኝ የሚሰራው፣ በሳምንት ሁለት ጊዜ ዲያሊሲስ ይደረጋል። እና ዲያሊሲስ እየተሰራ ከቆየ በኋላ በጣም ገንዘብ ሲያጥራቸው የአጥቢያ መሪ ደብዳቤ ጽፎ ይመራል እና ቤተክርስቲያን ሳፖርት እንድታደርጋቸው ማለት ነው። ምክትል አስተዳዳሪው እጅ ደብዳቤው ይደርሳል፣ ነገር ግን መርዳት አልፈለጉም። ኦኬ፣ የሰውየውን ባለቤት ጠርተው እኛ መርዳት አንችልም፣ እኛ እናንተን ከረዳናችሁ ለእናንተ ገንዘብ ከሰጠናችሁ ሌሎቹም እንደዚሁ ስለሚጠይቁን ለእናንተ ገንዘብ አንሰጣችሁም ብለው
ሳይረዳቸው ቀረ ማለት ነው። ነገር ግን ይሄው ህዝብ ተመልሶ ተመልከቱ ምን አይነት ቀንበር ውስጥ እንዳሉ። ይሄው ህዝብ ተመልሶ ምን ይተሰበሰብበታል? መክሊታችሁን ስጡ፣ መክሊታችሁን ማትሰሩ ከሆነ ገነት አትገቡም ይባላሉ። ግን ገንዘቡን ለህዝቡ አይሰጡ። ዳስ በጣም በጣም በቃ ይሄ እንዴት ነው? በጣም አሳፋሪ የሆነ እንትን ነው። በጣም አሳፋሪ የሆነ ቤተ እምነት ነው። እና ይሄ መክሊት ምናምን የሚለው የተነሳው በዚህ የተነሳ ነው። አማን ይቀጥል። አማን ይያልከና ገንዘብ ላይ ያላቸውን አቋም የታወቀ አቋም ነው። ገንዘብ ላይ ያላቸው አቋም ኦ ማይ ጋድ። አንድ የቤተ ክርስቲያን ምንም ነገር ስራ የሌለው የቤተ ክርስቲያን ወንጌላዊ ወይ ፓስተር ተብሎ የተቀመጠ ሰው አሜሪካ ውስጥ 7 ቤት በካሽ የተገዛ 5 ቤት አለው ማለት ከዚህ በላይ መዝረፍ የለም። ቄስ አለባቸው 7 ቤት አለው። ከን ዩ ኢማጂን አንድ ሰው ብቻውን 10 ምናምን ዓመት የአሲፍና ገንዘብ ሲቆጣጠር የነበረ ሰው ነው። ከዚህ በፊት አሳይቻችኋለሁ። 170,000 ዶላር ዝም ብሎ አውጥቶ ተጠቅሞበታል። ለምን አወጣ ሲባል በቃ ተቸግሬ ነው ምናምን ብሎ። ገንዘብ ላይ በጣም ከባድ ናቸው፣ በጣም ከባድ ናቸው። እና እነዚህ አውቀው አሁን ህዝቡን ለማታለል ቦታ አላቸው፣ የተማሩ ናቸው ምናምን ለማስባል ነው። እንደዚህ ዝም ብለው ከመሬት እየተነሱ ማስተርስ ይሰጣሉ፣ ዶክተር ያደረጓቸዋል። ልክ ይህን እንደምታዩት ያልተማረው ድርጅቱ ራሱ ትምህርት ገብቶ ትምህርት ምን እንደሆነ ማያቅ ድርጅት እንደሆነ ነው የምታስተውሉት። በዚህ ነው ፓስቴር ኤልያስ ብሎ የጻፈ ድርጅት ነው የሎሬት ዲፕሎማ ኦፍ ሎሬት ብለው ለፓስቴር ኤልያስ የሰጠው ተቋም ራሱ ምንም ኢዱኬሽናል ባክግራውንድ የሌለው የሞተ እንትን እንደሆነ ያስታውቃል። በቃ ስም እንኳን በስነስርዓት መጻፍ የማይችሉ ሰዎች ሎሬት ያደርጉታል። በቃ አሁን ይሄ ሎሬት ነው። የስላሴ አጠያቂ ሚስጥሮች የሚል አንድ መጽሐፍ ጽፎ ስንት ዘመን ሙሉ በመጽሐፉ ዙሪያ እንግባ ውይይት ብለን ለምንን ያልመጣ ሰው ሎሬት ይደረጋል። ገንዘብ መብላት ስለሚፈልጉ ከላይ ያሉ ሰዎች ብዝብዝ ነው የሚያደርጉት። አንዱ ባለስንት ፎቅ እንትን አለው። ቢሾፕ ደጉ ከበደ የሚነዱት መኪና ኢትዮጵያ ውስጥ በጣም ጥቂት ሰዎች የሚነዱት መኪና ነው። ትቢ አነስት እውነቴን ነው መነግራችሁ፣ በጣም ጥቂት ሰዎች በቃ ገንዘብ ዘመዶቹ ናቸው። ያጎቱ አክስቱ ምናምን አጎቶች ምናምን እንዲህ ገንዘብ ዙሪያ የተሰበሰቡ ጠቅላላ ምንም እውቀት የሌላቸው ዩኒቨርሲቲው ሲጣራ ዩኒቨርሲቲው የሌለ ሰዎች ተሰብስበው ማስተርስ የሰጧቸው እንደፈለጉ ማስተርስ ዲግሪ ምናምን ሰጥተዋቸው ሰዎቹን ያጭበረብሩ። ቢካዝ እዛ ምናልባት የተማረ ሰው ሲባል ምናልባት እንትን ይሰጣል፣ ቦታ ይሰጣል። በሀገራችንም ያው የተማረ ሰው ሲባል ማለት ነው። እና ያንን አጋጣሚ ተጠቅመው ህዝቡን ይበዘብዛሉ። እኔም አውቃለሁ፣ ከዚህ በፊትም በደንብ እናውቃለን እኮ በተለይ ስለ እንትን የሚባለው ጉዳይ ምንድን ነው? ይሄ ህሊና ነው ምንድን ነው? ምንድን ነበር አማንዬ ስሙ? መክሊት፣ ህሊና አልኩኛ። መክሊት የሚባለው ነገር የተፈጠረው አሜሪካኖቹ ከተዋቸው በኋላ ነው። እናውቃለን እኮ ገንዘቡን እንዳለ በዝብዘው አብረነን ምናምን አብረነን ችግር የለም ምናምን ብለው ልክ ቤተ ክርስቲያኗን አዲስ አበባ ያለችዋን ቤተ ክርስቲያን እና ገንዘብ እንዳለ አሁን ሲደራጁ አቅማቸው ትንሽ ጠንከር እያለ ሲመጣ ተለያዩና ወደ ህዝቡ ዞሩ። የህዝቡን ገንዘብ መውሰድ ጀመሩ ከውጭው ጋር ሊናማናት ይላል። የውጭዎቹን ተዋጀውና ከዛ የህዝቡን ገንዘብ በመክሊት ይላሉ። ምግብ ሰርቶ ህዝቡ በቃ ተሽቀዳድሞ የኔ መክሊት ይበልጣል፣ የእንትና መክሊት ይበልጣል፣ የእግዚአብሔር መንግስት አትወርሱም እያሉ እያስፈራራሉ ማለት ነው። ምንድን ነው የምታወሩት እናንተ? እና በስተት ነው ህሊና ያልኩት መክሊት ለማለት ነው። የሁለቱም የሴት ስም ስለሆነ ነው መክሊትም ህሊናም። እና ምንም መጽሐፍ ቅዱሳዊ ግራውንድ የሌለው ነገር ደግሞ በኦርቶዶክሳውያን እንደዚህ ድንጋይ ተሸከሙ እንደዚህ ውጡ፣ የአቡዬን እንትን ያጠጣ እንትኑን የበላ እንትኑን የቀበረ ምናምን እንደሚባለው እነዚህ ደግሞ አሁን እንትን ብለዋል። አሁን ደግሞ እነዚህ መክሊት ያላመጣ የእግዚአብሔር መንግስት አይወርስ ምናምን የሚባል ነገር ጀምረዋል ማለት ነው። እንደዚህ ነው ይሄ
እና እንደዚህ ነው የሚያጭበረብሩት። በቃ በጣም በሚገርም ሁኔታ እንዲህ ነው የሚያጭበረብሩት። አሁን ሎሬት ነው ሎሬት ኤልያስ ሽባባው ፓስተር ቢልም ያው ፓስተር ለማለት ነው ብለን እንቀበላለን። ግን እንደዚህ ከመሬት ተነስተው ሎሬት ዶክተር ያደርጋሉ፣ ሎሬት ያደርጋሉ። ህጻናትን እኮ መሸወድ እኮ በቃ ሆነ ነገሩ። ሰዎቹን እኮ በጣም ከምንም ነገር በታች አድርጎ መቁጠር እኮ ነው። አያነቡም፣ አያስተውሉም፣ አእምሮ የላቸውም ብሎ እንደማሰብ ነው እኮ ይሄ። በቃ ህዝቡ በቃ ምንም አንድ ሰላም የምትባል የምታቋት ከሆነ ሰላምን ታቋታላችሁ። እዚህ ቲክታክ ላይ ያለች ሰላም እና መሯት ነው ከዚህ አሁን ከነገርኳችሁ ቄስ አለባቸው ማለት ነው። ባልቲሞር ላይ የሚኖር አለባቸው የሚባል ሰው አለ። ሰባት ቤት አለው። የሚገርማችሁ ሰባት ቤት፣ አምስቱ በካሽ የተገዛ ቤት ነው። አሜሪካ ላይ በካሽ ቤት መግዛት ማለት ያውም ባልቲሞር በጣም ኤክስፔንሲቭ ነው። በጣም በካሽ አምስት ቤት አለው እና መሯት ቦታ ቀየረች ማለት ነው። በቃ እንደዚህ አንዳንድ ሰው ጭንቅ ይለዋል። ኦንሊ ስስ ነው አስቴት ቀይራ አሁን ሌላ አስቴት ነው የምትኖረው። እንደዚህ ነው በቃ አንዳንዱ እንደ አሜሪካ ውስጥ ያሉ ትንሽ ይነቃሉ። ትንሽ በቃ ምርር ብሏቸው የተዋሉ አንድ ልጅም አለ ዴንቨር ላይ የማውቀው ልጅ ራሱ ይኸው አማኒ እዚህ ጋር በላቡ ፈግቶ የሚማር ልጅ ተከራይቶ ይኖራል። አንዳንዱ ሰባት ቤት ይዞ ቁጭ ይላል። ብዙ ሰዎች እንደዚህ ናቸው። ብዙ ኢትዮጵያ ውስጥ ኦልድ ጂሰሶች ምንም በቃ የሚበሉት እንኳን በስነስርዓት የሌላቸው ብዙ በገጠራማ ኤሪያ የሚኖሩ ናቸው። ግን ገንዘባቸውን እጥብ አድርገው አሜሪካ ውስጥ ጽድት ያለ ኑሮ ነው የሚኖሩት። ቢካዝ እንደዚህ ያስፈራራቸዋል። ይሄ ዶክተር ነው፣ ቢሾፕ ተክለ ማርያም ዶክተር ነው። ይሄ ሎሬት ነው፣ ያ ማስተርስ ዲግሪው ተሰጥቶታል። የቢሾፕ ደጉ ዘመዶች ጠቅላላ ማስተርሳቸውን ወስደዋል፣ ሱፍ ለብሰው ምናምን በቃ ገንዘብ ለመበጥበጥ እንዲመቻቸው ማለት ነው። እና እቺን ነገር ላሳያችሁ ብዬን የጀመር ነው እኮ በዚች በሎሬቷ ዳንዬ። አማንም መጥቷል፣ ሀሳብ ስጡ እስቲ። ቴንኪው አማንሽ። በአማኖች ተወረናል እንግዲህ ወገኖች፣ እስቲ ቀጥሉ፣ ሀሳብ ስጡ። ይህንን የሰጠ ምን ከድነት ጋር አገናኝቶ ምናምን ነው አማኒ? ይሄ ፓስተር ኤልያስ ሽባባው ሎሬትን ሳይሳሳቱ እንዴት ነው ፓስተርን የሳሳቱት? ፓስተር ሎሬት ናት እኮ የምታሳስተው እሷ ነች። እዚች ጋር በጥንቃቄ ነው የተጻፈው። ፓስተር ላይ ነው የተሳሳቱት። አይገርም ደግሞ አይተኸዋል አማንያ፣ ስላሴ አጠያቂ ሚስጥሮች የሚለውን መጽሐፍ የሆነች ጽሑፍ ጽፎ ነበር። በዛ ምክንያት እኮ ይህንን ያገኘው ኬን ኢማጅን። በጣም ነው 20-30 ገጽ የሆነ በፒዲኤፍ አዘጋጀና ሎሬት ሆነ ማለት ነው። በቃ እኔ እዛ ደረስ ብዬ ልምጣ መሰለኝ። አትሊስት ማድረግ ይዘህ ትወጣለህ። የምሬ ነው ያስብላል። ደረስ ብለህ አርቲክሎችን ምናምን አንድ 20-30 ጽፈህ አንድ 4-5 መጽሐፍ ደግሞ በላይ በላዩ ታደርግና እንዴ ጨርስና እ ማስተር ሰው ጨርሰ ፕሮፌሰር ሆነ ትመጣለህ። ደረስካል ፕሮፌሰር መሰለኝ አሁን ሳየው። ይሄ ኢንፌሪዮሪቲ ሳይኮ አይመስላችሁም? የበታችነት መቃወስ ማለት ነው። ጌታን ማለት ይሄ ምንም አሁን ማላገጥ ምናምን አይደለም። እኔ እሱ ነው እየታየኝ ያለው። ምክንያቱም እስቲ ክርስትና ውስጥ ያሉ ሜን ላይን እንትኖችን ሜን ላይኖቹ ኦርቶዶክስ፣ ካቶሊክ እና ፕሮቴስታንት ነው ኢቨን ሌሎቹ ኦኬ፣ በእንትን ያሉት ማለት ነው ይሄ በተለጥፎ ያሉ ጆቫ ዊትነስን በሉ አሁን የካልቲክ የሆኑ የኦንሊ ጂሰስንም በለው ዩኒቴሪያኖችንም በላቸው ሌሎቹ በሙሉ ክርስቲያንን ብለው ቁጭ ያሉቱ ማለት ነው። እያንዳንዳቸው በፒኤችዲ ሌቭል በቃ ጥረው ግረው ያሉ እንትን አላቸው፣ የተማሩ እንትኖች አሏቸው። ኦኬ ትምህርቶቻቸው ምንም ያክል መንፍቅና ቢሆን አርጊው የሚያደርጉላቸው
ይሄ እንትናቸው ወደ ኋላ ቢጣራ አካዳሚክ እንትናቸው ወደ ኋላ ቢጣራ በትምህርት ያለፉበት በቃ የሚገኝላቸው ማለት ነው። እዚህ ነው በቢቲኤች፣ እዚህ ነው በኤምቲኤች፣ እዚህ ነው በኤምዲቭ፣ እዚህ ነው በዶክትሬታቸውን፣ ይሄ ነው መመረቂያቸው ምናምን ተብሎ በቃ በክብር የሚነሳላቸው አሉ። እና በኢትዮጵያ ሌቭል ካን ዩ ኢማጂን ዛት አይ ቲንክ አንድም ሰው የለም በዚህ ደረጃ ማለት በዶክትሬት ደረጃ አለመኖሩ፣ ለዛውም ያው በቴዎሎጂ ማለት ነው። ሌላው ዶክትሬት የእንስሳት ሐኪምም ሊኖሩ ይችላሉ እዛ መካከል፣ ወር የእጽዋት ሳይንስም ሊኖር ይችላሉ። እሱን አይደለም እያለ ያለ ነው በቴዎሎጂ አይ ቲንክ የዛ ኢንፌሪዮሪቲ ስላለ ህዝቡን በብዛት ያው እንትን ይሄ ሞር ኦፍ ኮስችን የሚያደርግ አይነት አይደለም። የጠጡትን ነው ሙሉ ብዙ ጊዜ እዚህ አይተው ከሆነ ስላሴ ጣዖት ነው ሴጣን እንኳን ምናምን በዚህ ገብቶ በዛ ወጥቶ፣ ሰባኪዎቻቸው የሚናገሩትን ብቻ ነው እንደ በቀቀን የሚደግሙት እንጂ ራሳቸው ኤክስፕሌን እያደረጉ የሚያወሩት ነገር የላቸውም። እና አስተማሪዎቻቸው ከምዕመኑ ጋር ስታትሳቸው እኩል ነው ማለት ነው። መሪው እንኳን የለውም እንትን የሆነ አንድ ስቴፕ ቀደም ያለ አይደለም ማለት እንኮ ነው ምለው። እኔ አሁን የዛ ቤተ እምነት አማኝ ብሆን እጠይቃለሁ እያልኩ እኮ ነው። ማስተርስ እጠይቃለሁ። በቃ ዝም ብዬ እኔ ዝም ብዬ አልቀመጥም። ሳይማሩ እንደዚህ የሚያገኙ ከሆነ ለእኛም ስጡን ብሎ መጠየቅ መቻል የቤተ እምነቱ አባል እንደመሆን መብት መሆን አለበት፣ እንደ መብት መጠየቅ አለበት ነው። እና ሶ አሜዚንግ ኤኒዌይስ፣ ቅድም ስታወራ እኮ ስለሰማው ነው ማለት ይሄ መክሊት የሚሉት ነገር አላቸው። እዛ አርባ ምንጭ ያሉ ነው የሰማሁት። ባይዞ መክሊት አደረግን መክሊት አድርገን ምናምን ይላሉ ብዙ ጊዜ። ሶ ያ መክሊት ምን የሆነ ከሳልቬሽን ጋር ያገናኙበት ጉዳይ አለ? ቅድም የሰማው መሰለኝ። አዎ አይድንም እኮ አማንዬ። መክሊት ያላሟላ ሰው አሟልቶ ያልሰጠ ሰው አማን ያውቀዋል። አይድንም መንግስት አያርፍም እኮ። ኦኬ ሰው ለዛ አዋሳ ቃል በቃል ይህንም ብሏል። መክሊታችሁን በደንብ ካልሰራችሁ መንግስተ ሰማያት አትገቡም ብሏል በግልጽ። ስለዚህ አንድ ጥቅስ መስተካከል አለበት። እሷን እኮ ለማለት ፈልጌ ነው እርግጠኛ ለመሆኑ ደጋግሜ የምጠይቀውና ጸጋው በእምነት አድኗቸዋልን ብቻውን ስለማያምኑ ጥቅሱ ላይ ጨምሬ ሌላውንም ልበልላችሁ። ስለዚህ ጸጋው በእምነት አድኗቸዋል ሳይሆን ጸጋው በመክሊት ያድናቸዋል የሚልም ነገር ይጨመርላቸዋል። ያው ዶክትሪናችሁ ላይ ጨምሩ እና ሐዋርያት ሥራ ምዕራፍ ሁለት ላይ በተደጋጋሚ የምትሄዱባት ጥቅስ ንስሐ ግቡ አይደለ የሚለው ጴጥሮስ። ስለዚህ ንስሐ ግቡ፣ ኃጢአታችሁ ይሰረይ ዘንድ እያንዳንዳችሁ መክሊት ስጡ፣ የመንፈስ ቅዱስ ድምፅ ስጦታ ትቀበላላችሁ። ምክንያቱም ለፋይናል ሳልቬሽን ስቲል ቀብድ አድርጋችሁ መስጠትን፣ ገንዘብ ማዋጣትን እንደ ቀብድ የምትጠቀሙ ከሆነ በዚህ መልኩ ነው የምንፈታላችሁ የሚሆነው፣ በዚህ መልኩ ማለት ነው። እና ያ ንስሐ ግቡ፣ ኃጢአታችሁ ደግሞ ይሰረይላችሁ ዘንድ እያንዳንዳችሁ መክሊት ስጡ፣ የኦንሊ ጂሰስ መሪዎችን ይሁንታ ታገኛላችሁና። አሜን በሉ ኦንሊዎች ብቻ። ቀጥለዋል ስፓርክ አማንዬ፣ ይሄን ነገር ሳየው እንትን አለኝ። የዚህ ልጅ ነው እንዴ እንትን የተባለው? አላገዝናችሁም እንዳትሉ የተባለው አማንዬ፣ ስልክ ቁጥር ምናምን ይሄ አርጀንት ምናምን የሚለውን ነገር ባታሳይ ጥሩ ነው። ቲክቶክ ላይ ወደው ይችላል። ስልክ ቁጥርና ምናምን እንዳይሆን ሌላው ችግሬ ነው። ማይክ ዝግ ነው። አማን እያወራ ነው ያለው የልጅ ባይ እርግጠኛ ነኝ። ኦኬ እያወራ ቀጥል አማንዬ፣ አንተን እየጠበቅን ነው። ይሄ ልጅ ነው ያችሁ በአክሲደንት ምክንያት አደጋ ደርሶበት
አደጋ ደርሶበት የተጎዳ ልጅ ነው። ራሱን አያቅም፣ ከራሱን አያቅም። እዚህ ጋር ተመልከቱ። He does not know himself. The family spent more than 900,000 ኢትዮጵያ ብር for the treatment and now they are left empty handed. ይላል ተመልከቱ። ቅድም ያነውን ቤተሰብ ይሄ ወንድም በደረሰበት ጉዳት ምክንያት እስከ 900,000 ብር አውጥቶ ባዶ እጁን ቀረ። ኦኬ። ነገር ግን የኢትዮጵያ ወራይት ቤተክርስቲያን በዚህ አመት መክሊታችሁን ስሩ መዳን አታገኙም ይላሉ። 48 ሚሊዮን ብር ነው የሰበሰቡት ከህዝቡ። ኦኬ። ሳምሪ ሚሊዮን አካውንት ባይዞ ኦን አድርጉ፣ አንተን ሚዩት አታድርጉ። የነሱን የሞራል እንትን ምታሳየኝ እሷ ናት። እሺ፣ እንትን ሚዩት ያደረጋችሁ ሰዎች ሞዴሬተር ካላችሁ ፍቷት፣ ተሳደብ። እና ለተቸገረ ሰው እንስጥ፣ የኛ ምዕመን ሲታመም እንስጥ ብለው የሰበሰቡት 48 ሚሊዮን ነው። ወዳጆች ሆይ የዚህ ወንድም የቃል ኪዳን ታደሰ፣ ምናልባት ካሮል ፈቃደን ታውቃላችሁ አይደል? የካሮል ፈቃደ አንደኛ ወንድም የካሮል ፈቃደ ወንድም ጋር አብሮ ይሄኛው ዘማሪ ነው፣ የመስዋዕት ለያዝ አገልጋይ ነው፣ የነሱ አገልጋይ ነው። ኦኬ። አስቡት፣ አሞ እየለመነ እስኪለመንለት ድረስ እየደረሱ ነገር ግን አይሰጡም። ይባስ ብለው ሄደው ደግሞ ይዝቱባቸዋል። ደግሞ የቤተክርስቲያንን ስም እንዳታጠፉ አስቡ። አልሰጡም። ቢቸግራቸው ምን አደረጉ? ልጆቹ ልመና አወጡ። ማለት ምን አይነት እንትን ነው? ማን ነበረች ፍሮንት ላይ መምጣት የነበረችው? ቤተክርስቲያኑ አይደለ? ልጁ አለውባት አንድ ላይ ነን እያለ እሱም እኮ የመክሊት ስራን ይሰራል እኮ። ግን ለሱ እንኳን መሆን አልቻለች። ፋይናሊ ወደ ልመና መጡ። ጎፈንድሚ ማለት እንትን አይደለ? ዲጂታሊ እኮ መለመን ማለት ነው። ሰዎችን እንደዚህ እንደዚህ ሆኗል፣ እንደዚህ እንደዚህ ሆኗል፣ ስለዚህ ፈንድ አድርጎ አግዙን ማለት ነው። ይሄ በጣም ነውር ነው። ሳምሪ፣ ይሄ አሁን ምለውን ነገር ዲስፕሩቭ ልታደርጊልኝ ትችያለሽ? ሳምሪ ባይ ዘ ወይ በውስጥ የደረሰኝ መልእክት ምን ይላል መሰላማንዬ? 48 ሚሊዮን ያልነው በመግሌት የተሰበሰበው ማለት ነው። ፕሮባብሊ የአንዱ ኤሪያ ብቻ ነው እና የገንዘብ መጠኑ ከዚህ በላይ ነው። መክሊት ታችሁ ሪፖርት የማድረግ ፕሮባቢሊቲ ይኖራታል። አታስገባት፣ አትግባ። በጣም ነው የምትሳደባ። አይ ነው አቃታለሁ። ስለዚህ ያ የአንዱም ሊሆን ይችላል። ቅድም እንዳልኳችሁ ሶስት መክሊት ነው፣ በሶስት ነው። የወጣቶች አለ፣ የወጣቶች መክሊት ተብሎ አለ። ምን መሰላችሁ? ጧት ጧት ሄዱና ምግብ ይሰራሉ። ከዛ ምግብ ይሰራሉ። ለምሳሌ ወጣቶች ከሆኑ ምግብ ሰርተው ምናምን ይመግቧቸዋል። ግን ሰዎች ከፍለው ነው የሚበሉት። ገብቷቸዋል። አባቶች ደግሞ ገንዘብ እያመጡ ይሰጣሉ። እናቶችም ምግብም ይሰራሉ። የሚሸጥ እቃ ካለ እየሸጡ ፈንድ ነው፣ በቃ ገንዘብ ይሰጣሉ። ቅድም አማን እንደተናገረው አማን አፖሎጂቲክስ ልክ ከዩፒሲአይ ጋር ሲለያዩ ራሳቸውን ፋይናንሻሊ ምንድን ነው ፋይናንሻሊ ራሳቸውን ከፐብል ለማድረግ የመሰረቱት እንትን ነው። ምዕመኖቻቸው በልመና ወጥተው ለምነው እንትን ይላሉ። እነሱ ግን ይህንን ገንዘብ እንትን ቅድም አማን እንዳለው ቢሾፕ ደጉ የሚነዳው መኪና፣ የባልቲሞሩ ቄስ ደግሞ ያንን ሁሉ ካሽ አውጥቶ ቤት ይገዛል። ባይዘይ አማን የዚህ አለባቸውም። አንተ አውራ አንድ የሆነች ነገር ባሳይ ደስ ይለኛል። አንተ የእሱን እንትን በደብ ብታወራ ደስ ይለኛል። እሺ አማን። ከዛ በፊት ግን የቅድም
የቅድሙን ቪዲዮ ለማን እናሳያቸው እንዴ? እሺ፣ የትሪኒቲን መንፈስ አሳይተናቸው ብንመለስ ያ የትሪኒቲን መንፈስ አትፍሩ ምናምን እነሱ ስለ ከዛ ወደዚህኛው ሀሳብ እንመለሳለን። ይሄ በደንብ መጋለጥ ያለበት ነገር ነው። በህዝቡ ላይ ወንጀል እየተሰራ ነው። ባይ ዘ ወይ በግለሰቦች ደረጃ ሚሊየንስ የሚሰጡ አሉ የሚል ነገር ሰምቻለሁ። ኢን ሚሊየንስ በግለሰቦች ደረጃ ማለት ምንድን ነው የሚያደርጉት? በጣም የሰጡትን በህዝብ ፊት ይሸልሟቸዋል። ስለዚህ እነዚህ ገንዘብ ያላቸው ምናምን በህዝብ ፊት ለመሸለም እርስ በርሳቸው ይፎካከራሉ። አንዱ ከሌላው አስበልጦ ይሰጣል። ልክ እንደ ጨረታ አይነት ነገር ማለት ነው። እና በጣም ያሳዝናል። ህዝቡን እንደዚህ እየበዘበዙት ነው። እስቲ እነ አማን ዛሬ የደረሰን አንድ ቪዲዮ አለና እንዴት እየተጨነቁ እንዳለ የትሪኒቲ መንፈስ አትፍሩ ምናምን እያሉ ሲንጫጩ እስኪ ታያለ። ልክፈት ውስጥ ለአንቺ ቃል አለኝ፣ ለዘማሪዎች ቃል አለኝ፣ ለመዝሙር መሪዎች ቃል አለኝ፣ ለአባቶች ቃል አለኝ። በሰማኸው ነገር ጸንተህ በሰማኸው ነገር ጸንተህ እሳት ውስጥ ልትገባ ትችላለህ፣ ማዕበል ውስጥ ልትገባ ትችላለህ፣ ግን በሰማኸው ነገር ጸንተህ አንተ ሰባኪ አድላለባ አንተ ሰባኪ አድላለባ አንተ ሰባኪ አድላለባ የትሪኒቲ መንፈስ ትፈራለህ አንተ ሰባኪ ሰምታችኋል? አንተ ሰባኪ የትሪኒቲ መንፈስ ትፈራለህ። አንጃይተር ዲዞርደር ያለችው ልጅ ትዛለኝ ትዛለች። እሺ ስሙት ስሙት። ሲል እንትን ነው የሚመስለው። ስቴዲ አርግ በደንብ ቸክለ አንብብ ምናምን ቸክለ አንብብ። ያለህን አጥንተ ያዝ ያለህን አጥንተ ያዝ ያለህን አጥንተ ያዝ አጥሬራ ያዝ ነው። እስኪ እስኪ እንስማው እስኪ እንስማው። ደስ ይላል። እዛ እስቲ ፉከራ ደግሞ አለ። ጆጭ ሮን ስንት ጣሙ የጆጭ ሮን ይመስሉ አንተ ነው። ዝምድና ማይኖራቸዋል በደንብ አላቸው። እስቲ ቆይ ፉከራ አለ መጨረሻ ላይ እናሸንፋለን። ያላችሁ አጥንታችሁ ያዝ። እናሸንፋለን እናንተ እጅ ላይ ተያዙና
እናሸንፋለን። የመንደራችንን አጋንንት እናሸንፋለን። የሐሰት ትምህርት እናሸንፋለን። የዲያብሎስ ትምህርት እናሸንፋለን። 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 ጣዖትን እናሸንፋለን። እናሸንፋለን። እኔ እንትን ነው ድሮ ማቀው ሻወር እንትን ሳይኖር ሲቀር ቧንቧ ሳይኖር ሲቀር ይሄ በጆኮ አይደለ እንትን የምትለው እና ስሙ እናሸንፋለን ነው ታውቃለህ አይደለ? እጅን ከፍ ስለምታደርግ ማለት ነው። እና እናሸንፋለን ምንድን ነው ፎከራው ማለት? እንዴት ነው የሚፎከረው እንደዚህ? እናሸንፋለን እና ኡሉሉሉሉ እና እንትኑ ተመችቶኛል እኔ። አጥንተ ያዝ እና ጩኸቱን እንዴት አየው? ዊው ዊው የሚል የሆነ ጩኸት አልሰማህም? የሆነ ድምፅ አለ እኮ። ሰባኪነቱ በፊት የአምቡላንስ ሹፌር ነበር በእርግጠኝነት። እንዴ እኔ ህዝቡ እኮ ነው የሚገርመኝ። አማንዬ ሁል ጊዜ ይጮኋሉ። ምንድን ነው እኛ እንዴት እንድንደርስላቸው እንደሚፈልጉ ለምን አይነግሩንም? ሁሌ ጩኸት በቃ ዊው ዊው። የሆነ ድመት ይሁን አይጥ ይሁን የሚያወጡት ድምፅ እኔ በጣም ነው ግራ የሚገባኝ። በቃ በእውነት እንዴ ለምንድን ነው አለርት በለው። በቃ የሆነ የእንትናን እኮ እየፈለግኩላችሁ ነበረ የጌታቸው አለባቸው ጌታውንን እና እንትኖቹ ሁላ ነበሩኝ የሰረቃቸው የተያዘበት ያወጣው ስሊፖች ምናምን ነበረኝ እና እነሱን ለማግኘት እየሞከርኩኝ ነው። በሌብነት አንዱን አማኒ እኔ ላሳየክ፣ አንድ ላሳየክ ቆይ አንድ እኔን ትልቁ ላይ አድርጉኝ እና መጀመሪያ ተመልከቱ። አም ሶሪ አንዴ ቆይ። ያ ይታያችኋል? ሎጎ ያ ይታየናል። ኦኬ አፖስቶሊክ ቸርች ሚኒስትሪ ያው የደብዳቤ ቁጥር okay ደብዳቤ ቁጥር okay to whom it may concern በደብስሙ we certify that the 150,000 that was used to purchase property pastor አለባቸው አንዴ sorry አለባቸው ጌታ ሁን will not be ምን ይላል liable to pay monthly fee on it upon the sale of the property the amount will be remitted back to the apostolic church ministry if you have any question please contact me by email or telephone ngidi ayachu sincerely ziga manalbat personal lion selemichilno let me show you the matam ayachu adele matam አማን አያችሁ ማተሙ ወይ ይሄው ሄደር አለው ፉተር አለው ይሄ ገንዘብ 170,000 ዶላር ባይ ዘ ወይ ከሰረቃቸው ገንዘቦች በካሽ ያወጣው ገንዘብና የተያዘበት ነው በቃ እዛ ያሉ ልጆች ካልኩሌት አድርገው በተለይ ደግሞ ገንዘቡ መጨረሻ ዙር ፈርሞ እንዲወጣ ያደረገው ልጅ አሁን ዴንቨር አለ መላችሁ ልጅ ነው የሆነ ልጅ ነውና በጣም እሱ አሁን አያገለግልም ቸርች ውስጥም በቃ በጣም በእንደዚህ አይነት ሁኔታ ውስጥ በመግባቱ በጣም ልቡ የተሰበረ ልጅ ነውና አያገለግልም ቤተክርስቲያን አሁን ለቆትቶ ምናምን ይወጣ ልጅ ነውና ይሄ 170,000 ዶላር ዝም ብሎ ወስዶ ቤተክርስቲያኗም አንጠይቀውም ይሄንን ገንዘብ እንዲመልስ አንጠይቀውም ይውሰደው በቃ ይብላው ያለችው ገንዘብ ነው ይብላው 170,000 ዶላር ማለት ኢማጂን ኢትዮጵያዊ እዛ ያለ ህዝብ ስንት ህዝብ ያዋጣው ገንዘብ 170,000 እንደው ዝም ብለን እኮ
በመቶ 15 እንኳን بنናስበው 17 ሚሊዮን ብር በላይ ማለት ነው። ቀለል አድርጎ ነው ጥብ ያደረገው። ይሄ የታዘው ብቻ ነው ባይ ዘ ወይ። ይሄ የታወቀው እና አይመለስ ችግር የለውም ምረነዋል ይውሰደ የተባለው ገንዘብ ነው 17 ሚሊዮን ብር በላይ ማለት ነው። 17 ሚሊዮን 115 ሺህ ብር ይሄ የታዘ ነው። እኔ 2 3 ስሊፖች ነበሩ 170 ሺህ ዶላር ሌላ አለ 140 ምናምን ሺህ ሌላ አለ። እንደነገርኳችሁ ነው ቤቶችን ሰብስቦ ሰርቷል ገዝቷል። የአሲፍና ገንዘብ 15 አመት የተጠራቀመ ገንዘብ መሪ ነው። እሱ እንግዲህ ገንዘብ ሰብሳቢ ነው። ማንም ሰው አይጠይቀውም። ለምን የሚጠይቅም ሰው የለም። ለምን ይጠይቁታል? ምክንያቱም እነሱ እርስ በርስ አንዱ ቤተሰባቸውን ምናቸውን በመሾም ላይ ናቸው። የቢሾፕ ደጉ ከበደ ወንድም ኢትዮጵያ ውስጥ ምን የመሰለ ፎቅ አለው። ፎቁንም አሳያቸዋለሁ። ምን የመሰለ ቤታ የግሉ አይደለም የንግድ ቤት። ምን የመሰለ ሌሎችም አላቸው እንደዚህ ፎቅ አላቸው። እርስ በርስ ገንዘቡ ጋር ቁጭ ብሏል እንዲህ በቤተሰብ እና ይሄ 117 ሚሊዮን የማይጠየቀው ነው ብላ ቤተክርስቲያኗ እንትን የሰጠችው ነው። አሁን ይሄ የተገኘበት ጊዜ ያመለከቱ ሰዎች ለነሱ የተሰጠ ደብዳቤ ነው። ያማናውን ያነበበላችሁ ደብዳቤ አንጠይቀውም እንዲመልስ አንፈልግም። በቃ ቤተክርስቲያኗ ጫና አታደርስበትም። ቢሾፕ ደጉ ከበደ ማሜሪካ የመጡ ጊዜ ምንድነው ያሉት? እኛ ገንዘብ የሰረቀ ሳይሆን ምናባረው ዶክትሪን ያጣመመ ነው ብለዋል። ልክ ቤኪን አባረው መልሰው እንዳስገቡት ማለት ነው። አሁን ማንም ሰው ገንዘብ ቢሰርቅ እኛ አናባረው ምናምን ምንም ቅጣትም አናደርግበትም። ይኸው በመግለጫችን ማንም ሰው ገንዘብ እንዳይጠይቀው አይጠየቅም። 17 ሚሊዮን ቢያጭበረብርም አንጠይቀውም። 17 ሚሊዮን የኢትዮጵያ ብር እጅግ በጣም ብዙ ብር ነው። ኢትዮጵያ ላለ ሰው በጣም ብዙ ብር ነው። ይህንን ገንዘብ አዋጥተው እኚህ ሰዎች እዚህ ደረጃ ላይ ገንዘብ ለመሰብሰብ በጣም ከሚበሉት ላይ እንትን ብለው የሰጡት ገንዘብ ነው። የተሰበሰበው ገንዘብ አብዛኛው ገንዘብ ከኢትዮጵያ ነው። ከኢትዮጵያ ውጭ ምንም አይነት ከነሱ ጋር እንትን የሚል በገንዘብ ዙሪያም በሌላ የሚረዳዳ ነገር የለም። ተቋርጧል ሁሉ ነገር። ከውጭ ካለው ጋር ምንም አይነት ህብረት የላቸውም። አሁን ከተመሰረተው ይሄ ፌሎሺፕ ምናምን ብለው የጀመሩት እነሱም በገንዘብ የሚረዳዱ አይደሉም። ጀስት ኮላቦሬት ለማድረግ ያህል እየሞከሩ ያሉት ነገር ነው እንጂ እና በሌብነት ዙሪያ እንዲመቻቸው ተሰብስበዋል። በቃ ከላይ ያሉት በዝምድና የተሰበሰቡ ናቸው። እና ማን ይህንን ቤተ ክርስቲያኗ ለጌታቸው ያስተላለፈችው መልእክት ያ ቀጥላማል። እዚሁ ላይ የሚገርማችሁ ነገር እነሱ ጋር ምን ያክል ኖርማል እንደሆነ የምታውቁት ይሄ መጽሔት በእነሱ የሚዘጋጅ ነው። ይታያቸዋል። የሐዋርያት ቤተክርስቲያን ዓለም አቀፍ ህብረት ጉባኤ መስረቻ ስብሰባ ተካሄደ ይላል። እና ይሄ ጉባኤ እዚህ ጋር አለፍ አለፍ እያልኩ ላሳያችሁ። የህዳር 28 ቀን 2016 ዓ.ም ስብሰባ ለህብረቱ ታሪካዊና መክፈቻ መድረክ እንዲሁም የመጀመሪያው የስራ አስፈጻሚ ቦርድ የሚመረጥበት በመሆኑ ሌሎች የኢትዮጵያ ሐዋርያት ቤተክርስቲያን ስራ አስፈጻሚ ቦርድ አባላት ስማቸው ቢሾፕ ሞላ ማለት ቅድም መክሊት ካልሰጣችሁ ገነት አትገቡም ያለው ማለት ነው። ቢሾፕ ተረፈ፣ ቢሾፕ አዲሱ፣ ቢሾፕ ጎዳና ምናምን እነዚህ ሰዎች አንድ ላይ ሆነው ምን እንዳደረጉ ላሳያችሁ። አናማን የሚለው እውነት እንደሆነ ላሳያችሁ። የመጽሔቱ ስም የእውነት ምስክር ይላል። ይውላችሁ የእውነት ምስክር የሚል ነው። ላንብብላችሁ። የቅድም ያልኳችሁ የስራ አስፈጻሚ ቦርድ የሚለውን ላንብብላችሁ። ሰብሳቢው የዕለቱ ዋና አጀንዳ የህብረቱን የአመራር አባላት ምርጫ ማካሄድ መሆኑን አስታውቀው በአደረጃጀት መምሪያው መሰረት 9 አባላት ያሉት አመራር ማለትም ሰብሳቢ፣ ምክትል ሰብሳቢ፣ ጸሐፊ